سلام እንዴት ናችሁ ቤተሰቦች ስፖርታዊ ዜናዎችን ለአድርሳችሁ ተገኘው አርማጮች ወደ ዜናዎች ከመለፌ በፊት ግን የምትገምቱት የሞባይል ካርዶችን የምትሸለሙበት طب عند جوات على جابزاتشو نجمشت هي الدرجة اللي جكت تباك هنا يا أوروبا شامبيونز ليج جواتانو طب ريال مدريد ميدا سانتياغو برنابو طب سيتي وتشن يمي قبلو بات بجواتا يهونا اللي جكت تباك ينو بيب غارديولا كأنشيلوتي بسانتياغو برنابو ريال مدريد كمانشستر سيتي بدام ميت أباك جواتا بيزين جواتا وتيت كداش بمجمت يا موبايل كاردوتشن طب عشان في بند ثورو بكرميا يجاب بس كوزاري مرجوتش ወደ ማስተዋወቁ ሳልፍ በርካታ መረጃዎችን ይዤላችኋለሁ ክብሯን አድማጮቼ በ አርሰናሎች አሁንም በሊጉ አንጫ ፎከከር ውስጥ እጃን ሰጥም ብለው ትላንትና በኒውካስል ላይ ድል ተቀናይተው በጣም ትልቅ የሆነ 3 ነጥብ ይዘው ወጥቷል የትላንቱ የሾርቺኖ በቃት በበርካቶች እየተወደሰ ነው የሚገኘው የቴንሃጉ ማንቸስተር ዩናይትዶች በበኩላቸው ተሻምፒዮንስ ሊግ ቦታቸውን እጅግ ተደላድለው ተቀምጠው ቶፕ 4 ገብተው የሚያጠናቅቁ ቢመስልም አሁን ከጃቸው መዳፍ ሊያመልጣቸው ተቃርቧል ሊቨርፑሎች ከጀርባቸው እየተነፈሱ ነው የሚገኙት መጣን እያሉ ይገኛሉ በአውሮፓ ሻምፒዮንስ ሊግ ውጪ እንደደርጓቸው ተሰግቷል የትላንት ጨዋታዎችን እንቃኛለን ጆዜ ሞሪኖ የቼልሲን አሰልጣኝ ጥያቄ ወርቅ ስለማድረጋቸው ተነግሯል ሁለት ክለቦች ብቻ ነው ጥያቄ ለመቀበል የተዘጋጁት ተብሏል የፖቼቲኖ የቼልሲ ቀጠር ቢጓተትም እንደማይቀር እየተዘገበ ነው ያለው ዝርዝሩን ሰማላችሁ ከዛ ውጪ ሊዮኔል ሜሲ በኔማር ቤሊንግሃምና በሮናልዶ ቅድመ ዝውውር ወሬዎችም ይደርሷቸዋል የመድፈኞቹ አማካይ ክፍል ቅድመ ዝውውር ድርድሮች መስመሩን ይዟል ለዲክላን ብራይስ የሚከፍሉት ደሞዝም አርሰናሎች እየተገለጸ ነው የሚገኘው በሚዲያዎች ተሰሙታላችሁ ከዛ ውጪ የማንቸስተር ዩናይትድ ሽያጭ ጉዳይ አሁንም ልባት አላገኘም የክለቡ በፍጥነት አለመሸጥ ጉዳይ በደግሞ በኤሪክ ቴን ሃግ ክረምት የዝውውር ቅሮች ላይ በክል እየፈጠረ ነው ተብሏል ክለቡ አሁን ላለበት አለመረጋጋትም የክለቡ ባለቤት አለመታወቅ እንደ አንድ ምክንያት ተደርጎ ተወርቷል ዝርዝሩን ሰማላችሁ ማክ አሊስተር ሊቨርፑል ለመዘወር ተቃልቧል ስለመባሉና ሌሎችን በርካታ መረጃዎችን ከውስጥ ታገኛላችሁ አድማጮቼ ሁሉ እንደምለው ቪዲዮ ላይክ በማድረግ ብቻ ጀምሮ ላይክ ቀንሳችኋል ስለዚህ በብዛት ላይክ ፈልጋለሁ ከዛ ውጪ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ እንድትቀላቀሉ እየጋበዝኩ እስከመጨረሻው አብራችሁኝ ስትቆዩ ሌሎች በርካታ ተጨማሪ መረጃዎችም ስለሚደርሷችሁ አብራችሁኝ እንድትቆዩ እንድትከታተሉኝ እጋብዛለሁ መልካም ቆይታ ድሚያ ትላንት ከተደረጉ ጨዋታዎች ውስጥ በኒውካስል ሜዲያ የተደረገው ጨዋታ እጅግ ተጠባቂ ነበር መድፈኞቹን የሚያስተናግዱበት ጨዋታ ነበር ምናልባት ከጨዋታው መጀመር በፊት በአርሰናሎች ከዚህ ጨዋታ 3 ነጥብ ይዘው መውጣት ይችላሉ ብሎ በኮንፊደንስ መናገር መገመት በጣም አስቸጋሪ የሆነበት ጨዋታ ነው ጨዋታው እንደምታውቁት ኒውካስሎች በዚህ ሲዝን ካላቸው በጣም አስደናቂ የሆነ ሪከርድ አንጻር በተለይ በሜዳቸው ሲጫወቱ ሌላኛው ሁለተኛው አንፊልድ ተብሎ ስቴዲየማቸው የደጋፊዎቻቸው ድባብ እስኪጠራ ድረስ በዚህ ሲዝን ማንም ቲም በሜዳቸው አላሸነፋቸውም እንደምታውቁት አርሰናሎች የመጀመሪያው ቲም ሆኗል ጥብ ያንን የደጋፊ በጣም ጩኸት የበዛበት እና በከፍተኛ ሆነ የተቃውሞ እና አስፈሪ የሆነ ድባብ ተቋቁሞ ትላንት ከኒውካስል በላይ ተጫውተው ጨዋታውን ተቆጣጥረው ያን ሁሉ ፕሬሸር እንግዲህ በደንብ ኮንትሮል አድርገው እጅግ ውድ የሆነ 3 ነጥብ ይዘው የወጡበት ጨዋታ ትላንት አርቴታን ያስመሰገነው ሆኗል የቡድኑም ተጫዋቾች በደንብ ሰሞኑን ካጡት የውጤት ማጣት ጋር በተያዘ በደንብ ያገገሙበትና እንዲመሰገን የሆነበት ጨዋታ ነው ትላንቱ ኒውካስልን በዚህ የጨዋታ በልጫ ያሸንፋሉ ተብሎ ቀደም ተብሎ ስላልተገመተ ማለት ነው ለማንኛውም መድፈኞቹ አሁንም የሊጉ የዋንጫ ፉክክር ውስጥ እንዳሉ ያረጋገጡበትን እጅግ ውድ የሆነ 3 ነጥብ ነው ይዘው የወጡት ጨዋታው ከመጀመሩ በፊት ፍሪ ኦል ሳውዲ ፕሪዘነርስ የሚል ጽሑፍ ያለው ፕሌን በስቴዲየሙ ዙሪያ በክለቡ ባለቤቶች ላይ በሳውዲዎች ላይ ተቃውሞ
ናቀሬታቸውን ለመግለጽ ተጠቅመውበታል። ቀደም ብለው ጨዋታው ከዛም ውጪ ደግሞ ተጠባቂ እንዲሆን ያደረገው ኒውካስሎች ቶፕ 4 ለመግባትም ከዩናይትድ እና ሊቨርፑል ጋር ተፎካካሪ ስለሆኑ አንገት ለአንገት ተናንቀው ያሉበት ስለመሆኑ በቀላሉ እጅ እንደማይሰጡ ታስቦ ነበር። እና በሜዳ ሲሆን ኒውካስሎች እንደምታውቁት ጨዋታው ልክ እንደተጀመረ ነው በኢድሆው ያላቸው አንድ በጣም ጠቃሚ ስትራቴጂ ቶሎ ጎል ለማስቆጠር ይሯሯጣሉ። እና የመጀመሪያዎቹን 10-20 ደቂቃዎች በአርሰናልም ላይ ያንን ለመተግበር በጣም ተቃርበው ነበር። ፔናልቲ የሚመስል ነገርም እንደዚሁ አግኝተው እንደነበረ ይታወቃል። ከዛ ጎል ለማስቆጠር ቀደም ብለው ከፍተኛ ጥረት ሲያደርጉ ነበር፣ በተለይ በመጀመሪያዎቹ 20 ደቂቃዎች ማለት ነው። በዚህ ስትራቴጂ ነው የተቃራኒ ቡድንን የሚገሉት። ቀደም ብሎ ጎል ካስቆጠሩ በኋላ ሙሉ የጨዋታውን የበላይነት በቀጣዮቹ 90 ደቂቃዎች በራስ መተማመን ወስደው አሸንፈው ከደጋፊ ጋር ታግዘው የሚወጡበት ስትራቴጂ አላቸውና አርሰናሎችም ላይ ይህን ለማድረግ ጥረት አድርገው የነበረ ቢሆንም በተቃራኒው ነው እንግዲህ ኦዴጋርድ ባስቆጠራት የጊዜ ጎል አርሰናሎች የስነ ልቦና የበላይነቱን ከኒውካስል የወሰዱት ማለት ነው። እና ኒውካስሎች ከዛ በኋላ ያለውን ደቂቃዎች በሙሉ ጎል ለማስቆጠርና አርሰናልን ላይ ለመድረስ ጥረት ያደረጉበት ሆኗል። የደጋፊውንም ስሜት በቀድሞ ባስገቡት ጎል ማቀዝቀዝ ችሏል። ይበልጡኑ ጨዋታውንም ተቆጣጥረው ኒውካስሎችን ከጨዋታ ውጭ አድርገው ተጫውተው ውድ የሆነችውን 3 ነጥብ ይዘው መውጣት የቻሉት ከትላንቱ ጨዋታ ጎል ማስቆጠር ጋር ተያይዞ የኦዲገርድ 15ኛ ጎል ሆኖ ተመዝግቧል። በነገራችሁ ላይ ተጫዋቹ ፔናልቲ ሳይሆን ከፔናልቲ ውጪ ነው 15ቱንም ጎሎች ያስቆጠረው። ምንም አይነት ፔናልቲ ጎል ከ15 ውስጥ የለም። ይህም በኬቨን ዲብሪየን የተያዘውን ሪከርድ እንዲጋራ አድርጎታል። አማካይ ሆኖ ኬቨን ዲብሪየን በ2021-22 ሲዝን ያለ ፔናልቲ 15 ጎሎችን ማስቆጠር ችሎ ነበር። ኦዲጋርድ ያንን ነው ከወዲሁ ማሳካት የቻለው። እስካሁን በሊጉ ሪከርድ የያዘው እጅግ አስደናቂ የሆነ አቋም ላይ በወቅቱ ይገኝ የነበረው ዴል አሊ በ2016-17 ሲዝን 17 ጎሎችን ያስቆጠረበት ነው ከፔናልቲ ውጪ። ከዛ ማርቲን ኦዲጋርድ አሁን ሁለተኛ ሆኗል። ገና 3 ቀሪ የፕሪሚየር ሊግ ጨዋታዎች እንዳሉት ሳትዘነጉ ማለት ነው። ዲብሪየን ያው በ2021-22 15 ጎል አለው። ኦዲጋርድም አሁን 15 ነው። ሪከርዱን የሚያሻሽልበት ወይ የሚጠጋበት እድል ከፊቱ አለ ማለት ነው። እንዲሁም ፖል ስኮልስ በ14 ያያ ቱሬ በ14 ፍራንክ ላምፓርድ 13 ስቲቨን ጄራርድ እና ፋቢጋስ በ12 ጎሎች በቅደም ተከተል ተቀምጠዋል። በትላንቱ ጨዋታ ብዙዎች አድናቆት የቸሩት የጆርጂን ሆነ የአማካይ ክፍል እንቅስቃሴ ነው። የኒውካስል ዩናይትድን እጅግ የመልሶ ማጥቃት ጨዋታ አማካይ ክፍል ላይ በመቋቋም እና በደንብ ኳስ ኮንትሮል በማድረግ ቲሙ በኮልምንስ እንዲጫወት በማድረግ ይሄ ተጫዋች አማካይ ክፍል ላይ የፈጠረው እርጋታና ያለውን ኤክስፒሪየንስ ተጫዋቹ በደንብ በአርሰናል አማካይ ክፍል ላይ በኒውካስል ላይ በላይነት እንዲወሰድ በማድረግ ለአርሰናል ድል ትልቁን አስተዋጽኦ የተወጣ ተጫዋች ሆኗል። በጣም የተመሰገነበትን ጨዋታ ነው ያደረገው። የጨዋታው ኮከብ የተባለበት ምክንያት ያ ነው። አሁንም አርሰናሎች የሊጉ ተፎካካሪ ሆነው ቀጥለዋል። ከትላንቱ ድል በኋላ ሲቲዎች 82 ነጥብ አላቸው። አርሰናሎች 81 ነጥብ ላይ ተቀምጠዋል። የአንድ ነጥብ ልዩነት ነው። ግን አርሰናሎች አንድ ጨዋታ ከሲቲ በላይ ማድረግ ችሏል። ሲቲዎች ቀሪ ጨዋታውን ካሸንፉ 85 ነጥብ ላይ 85 ነጥብ ላይ ያው ሲቲዎች የሚደርሱ ይሆናል። የአራት ነጥብ ልዩነት ይሆናል ማለት ነው። ስለዚህ አሁንም የሊጉ ዋንጫ ፉክክር አልተጠናቀቀም። የሲቲዎችን ቀጣይ ጨዋታዎች ስንመለከት ኤቨርተንን ይገጥማሉ። ከዛ በፊት በነገራችሁ ላይ የፊታችን ማክሰኞ ነገ ማለት ነው ከሪያል ማድሪድ ጋር ላስጨራሽ የሆነ የአውሮፓ ሻምፒዮንስ ሊግ ጨዋታ አለባቸው። እንግዲህ በዚህ መሀል ምናልባት ነጥብ ሊጥሉ የሚችሉበት እድል ሊኖር ይችላል። ከኤቨርተን ነው የሚጫወቱት። ከዛ በሳምንቱ መጨረሻ ከዛ ቼልሲን ደግሞ ያገኛሉ ሲቲዎች። ቼልሲዎች አሁን ተነቃክተዋል። በእግር ኳስ ምንም ነገር ሊፈጠር ይችላል። ይህን እምነት ይዘው መድፈኞቹ ከተጫወቱ ምናልባት ሲቲዎች ነጥብ ቢጥሉ አጋጣሚውን ለመጠቀም በጣም የሚረዳቸው ነው የሆነው። ልብ በሉ ሲቲዎች በጣም ከባባር ጨዋታዎች አለባቸው። አርሰናሎች ትላንቱን ከባድ ጨዋታ አልፈውታል። ሲቲዎች ከቼልሲ በኋላ ያላቸው ከባድ ጨዋታ ከብራይተን ነው። አዌ የሚያደርጉት ጨዋታ ነው። ይህን ጨዋታ ብራይተኖች ነጥብ ፍጹም አያገኙበትም ብላችሁ የምትከራከሩበት ጨዋታ አይደለም። ስለዚህ ለአርሰናሎች እድል አለ ማለት ነው። ቼልሲም ቢሆን ቼልሲ ነው። እንደ ቡድን ጥሩ ባይሆንም
በጣም ምርጥ ኳሊቲ ያላቸው ተጫዋቾች እንዳሉት ሳትዘነጉ በመሃል ሁለት የደርሶ መልስ የሪያል ማድሪድ ጨዋታዎች እንዳሉ ስታስቡ ደግሞ ይበልጥ ጥብ አርሰናሎች በራሳቸውም ነው ቀጣይ ጨዋታዎቻቸውን ማሸነፍ እንጂ ሲቲዎች ጥድል ሊሰጧቸው እንደሚችሉ መገመት ይችላልላችሁ። የመጨረሻ ጨዋታቸውም ከብሬንትፎርድ ነው። ሲቲዎች ጥብ አዌ የሚያደርጉት ጨዋታ ነው። ካላቸው ቀሪ አራት ጨዋታዎች ሶስቱን አዌ ያደርጋሉ። ስለዚህ ብሬንትፎርድ በሜዳው ሲጫወት ደግሞ ቲሙን ታቃላችሁ በቀላሉ እጅ አይሰጥም። ይሄ ዞሮ ዞሮ አርሰናሎች አሁንም እድል እንዳላቸው ለነገራችሁ ወዳሉ አድማጮቼ ከዛ ውጪ መድፈኞቹ ያላቸው ሶስት ቀሪ ጨዋታዎች እንዲሁ ቀጣዩ ከብራይተን ነው። ምናልባት ከባዱ ጨዋታ ሊሆን ይችላል ብዬ ነው ማስበው፣ ግን በሜዳቸው ኤሚሬትስ ነው የሚያደርጉት። ስለዚህ ይህን ጨዋታ ያሸንፋሉ የሚል እምነት አለኝ በግሌ። ከዛ ውጪ ኖቲንግሃም ፎረስት እና ወልቭስን ይገጥማሉ። ኖቲንግሃምን አዌ ነው የሚጫወቱት። ከዛ ወልቭስን የመጨረሻ የሲዝኑ መዝጊያ ጨዋታ በሜዳቸው ያደርጋሉ። እነኚህን ጨዋታዎች ማሸነፍ ይከብዳችኋል ብዬ አላስብም። ስለዚህ የሲቲና የአርሰናልን ጨዋታ አነጻጽር ካላችሁኝ ሲቲዎች ከባባድ ጨዋታዎች የአውሮፓ ሻምፒዮንስ ሊግ አድካሚ የሆነ የደርሶ መልስ ጨዋታን ጨምሮ ከፊታቸው ይገኛሉ። በእግር ኳስ ምንም ሊፈጠር ይችላል። ምናልባት አሁን በጊዜ ለአርሰናል ዋንጫ ማጣት በጣም ደምድመን ብንቀመጥም ምንም ነገር ሊፈጠር ይችላል የሚለው የግል ሀሳቤ ነው። ሌላው ትላንት በተደረገ ጨዋታ በዌስትሃም ዩናይትድ ሜዳ ላለመውረድ ሲጫወቱ የነበሩት እና በትላንቱ ድል ምክንያት ከመውረድ ሙሉ ለሙሉ ነጻ የወጡት ዌስትሃሞች ዩናይትዶችን በሜዳቸው ያሸነፉበት ጨዋታ ነው። እና እድሜ ለዴቪድ ደህያ ስህተት ይግባ እና ማዳን የሚችለውን ኳስ ተጫዋቹ ሳያድ ነው ቀርቶ የዩናይትድ ተጫዋቾች ጭንቅላታቸውን በድንጋጤ እስኪይዘው ድረስ በዴቪድ ደህያ ስህተት ማለት ነው ያቺ ጎል ተቆጥራ ዩናይትዶች ያሉበት ሞድና ሰሞኑን ቲሙ እንደዚሁ ጎል ለማስቆጠር በጣም ሻይን እያደረገ እያፈረ የመጣበት ሁኔታ ስለነበር ነጥብ ይዘው መውጣት እንደሚከብዳቸው ግልጽ ነበር። ምክንያቱም የጎል እድሎችን ይፈጥራሉ፣ ግን እነኛ ኳሶች ፍጹም ወደ ውጤት ሲቀየሩ አልታዩም እና ሰሞኑን ያመጡት ባህሪ ይሄ ነው። ብዙ የጎል እድሎችን ይፈጥራሉ፣ በግል ነው የሚሞክሯቸው ኳሶችን ይመቷቸዋል በብዛት በተለይ ራሽፎርድ፣ ብሩኖ ፈርናንዴዝ እና አንቶኔ የቲም ተጫዋች ቢሆኑ በጣም ጠቃሚ ይሆን ነበር ለዩናይትድ። ምክንያቱም አንዳንድ የሚሞክሯቸው ኳሶች ምን ያህል ዲሲፕሊን እንደጎደላቸው ነው የሚያመላክቱት። ለቡድን አጋሮቻቸውም ክብር ማጣት ይመስለኛል። መስጠት የሚችሏቸውን ኳሶች የተሻሉ ፖዚሽን ላይ ያሉ ተጫዋቾች እያሉ አላግባብ የሆኑ ኳሶችን ወደ ጎል የሚሞክሩበት መንገድ ዩናይትድን በደንብ ዋጋ እያስከፈለው ነው የሚገኘው። ወይ በአግባቡ ኳሱን ሊሞክሩት አልቻሉም፣ ወይ የተሻለ ፖዚሽን ላይ ላለ ተጫዋች ሊያቀብሉ ኳሱን አልቻሉም። በዛ ምክንያት በተከታታይ ቲሙ ነጥብ ሲጥል ዋጋ ሲከፍል እያየን ነው ያለው እና የዩናይትድ ነገር በተለያዩ ምክንያቶች ተደራርቦ በቲሙ ሲዝኑ እያለቀ በሄደ ቁጥር እንደ ሯጮች እንግዲህ የመጨረሻውን ዙር ላይ ነው ቲሙ ያለው። እንደምታውቁት ፍሬን እየያዘበት ሁኔታ ነው ያለው እና እንዳነሳሳቸው ኤሪክ ቴን ሃግ አመጡት እንደተባለው ለውጥ በተለይ ሲዝኑን ፍጻሜ በደንብ ማሳመር ሲገባቸው ነው አሁን የአውሮፓ ሻምፒዮንስ ሊግ እድላቸውን እንኳን ለሊቨርፑል ለመስጠት የተቃረበው የመሰለው ማለት ነው። እና ይሄ በፍጹም መሆን የሌለበት ነገር ነው። ኤሪክ ቴን ሃግ በአንዳንድ ጨዋታዎች ላይ የሰሯቸው የተጫዋቾች አሰላለፍ ስህተቶች ትላንትም እኔ ነጥብ ለመጣላቸው እንደ አንድ ምክንያት አድርጌ ነው ሞስደው። ቬጎረስት በፍጹም በዩናይትድ ቋሚ አሰላለፍ ውስጥ መግባት የለበትም ተብሎ ኮ ተደምድሞ ነበር አይደል? ከሲቪያው ጨዋታ በኋላ አድማጮች፣ በጣም ይሄ ልጅ ለዩናይትድ የሚሰጠው ጥቅም እንደሌለ፣ ዩናይትዶች በጎዶሎ እንደሚጫወተው የተጫዋች ሲሰለፍ በተደጋጋሚ እግር ኳስ ሰዎች የተናገሩበት ነው እና አንቶኒ ማርሰል ቢገባ ቀደም ብሎ ዩናይትድ የተሻለ ውጤት ይዞ ሊወጣ የሚችልበት እድል በጣም ይታየኝ ነበር። ምክንያቱም እሱ ከገባ በኋላ ቲሙን ለማንቀሳቀስ ጥሩ ጥረት አድርጓል። አስተዋጽኦ ይታይ ነበር፣ ጥረቱ ይታይ ነበር።
በቪው ጎረስተ ላይ ያላችሁ እምነት ግን ኤሪክ ቴናግ ነኝ ምን እንደሆነ እስካይ ገባይን ድረስ ነው ትላንት በቋሚ ተሰላፊ መሆኑን ስመለከት ቲሙ ሊቸገር እንደሚችል የታዘብኩት በርግጥ ሁሉም ተጫዋቾች በትላንቱ ጨዋታ ላይ ቸገር ነበርባቸው በርግጥ ዴቪድ ሄያ ስተት ሰርቶ ሊሆን ይችላል በትላንቱ ጨዋታ ግን እሱ የፈለገ ስተት ቢሰራ ዩናይትድ ከፊት ጎል እንደማያስቆጥሩ በርግጠኛ ነበርኩ ያላቸው የሰሞኑን አቋምና በጣም ራስ ወዳድነት ፊት መስመር ላይ ቲሙ ስለበዛበት የማስቆጠር እድላቸው ጠባብ እንደሆነ ስለተረዳው አጠቃላይ ቲሙ ቸገር ነው ብየንም ወስዶ አንድ ሁለት ተጫዋቾችን መውቀስ ወይንም ባሰልጣኙ አሰላለፍም እንዲሁ ቅሬታ ለማብዛት አይደለም ግን ኤሪክ ቴናግ ከሲቪያው ከሜዳቸው ላይ ኦልትራፎርድ ላይ ካረጓቸው ጨዋታ በኋላ ከሊግ ካፕ ሻምፒዮን በኋላቸውን ካረጋገጡ በኋላ ግን ፍጹም የቲሙ ግራፍ እየወረደ ቡድን ውስጥ የሆነ በራስ መተማመን እየጠፋ እንደሆነ ያየነባቸው ጨዋታዎች ናቸው የሰሞኑ ጨዋታዎች የሆነ ችግር እንዳለ መናገር ይችላሉ አድማጮቼና ምናልባት ኤሪክ ቴናግ ቶፕ 4ን አተው የሚጨርሱ ከሆነ እጅግ በጣም እስካሁን የመጡበትን ጥሩ የሆነ አመጣጥ በርካቶች አሰልጣኙ በቡድን ውስጥ ያመጡት ለውጥ እንዲጠራጠሩ የሚያደርግ ይሆናል ብዬ ነው የምገምተው በተለይ በሊቨርፑል ቦታውን የሚነጠቁ ከሆነ በርካታ ዩናይትድ ደጋፊዎችን እንደሚያበሳጭ ግልጽ ነው ይህን ማጣት እንደሌለባቸውም በጣም ግልጽ ነው ምክንያቱም ከነበሩባቸው ቀሪ ጨዋታዎች ማሸነፍ የሚጠበቅባቸው ሶስቱን ብቻ ነበር እና ከስድስቱ ሶስቱን ማሸነፍ ሲችሉ በብራይተን ተሸንፉ ትላንት ከእንደገና ደግሞ በዌስትሃም ደገሙት ስለዚህ አሁን ያላቸው ቀሪ አራት ጨዋታ ነው እንደምታውቁት ከአራቱ ጨዋታ አሁን ዩናይትዶች ሶስቱን ማሸነፍ ግዴታ ውስጥ ገብተዋል ማለት ነው በእርግጥ ሁለቱን ጨዋታ በኦልትራፎርድ ያደርጋሉ ከነኚህ ሁለት ጨዋታዎች 6 ነጥብ ሊወስዱ ይችላሉ ግን ቀሪ ሁለት የሜዳቸው ውጪ ጨዋታዎቻቸውን ዩናይትድ ስለማሸነፋቸው አሁን ባላቸው አቋም በእርግጠኝነት እምትናገሩበት አይደለም ማለት ነው ሊከብዳቸው እንደሚችል መገመት ይችላልላችሁ ለዛም ነው አጣብቂኝ ውስጥ ገብተዋል ያልኳችሁ በእርግጥ ትላንት ኒውካስሎች በአርሰናል መሸነፋቸው በጣም ለዩናይትድ መልካም ዜና ሊሆን ይችላል አርሰናሎች ፌቨር ሰርተውላቸው ሊሆን ይችላል እነሱ ግን ያገኙትን እድል አልተጠቀሙበትም ከትላንቱ ጨዋታዎች ውጤቶች በኋላ በጣም የተደሰቱት የሊቨርፑል ደጋፊዎች መሆናቸውና ሊቨርፑላውያን መሆናቸው ግልጽ ነው ለዚህ ሊቨርፑሎች አሁን ያላቸውን የማሸነፍ ሪከርድ በዚሁ አስጠብቀው የሚቀጥሉ ከሆነ ባለመሸነፍ ሲዝኑን የሚጨርሱ ከሆነ ከዩናይትድም ከኒውካስልም በተሻለ ቶፕ 4 ገብቶ የማጠናቀቅ እድል በእጃቸው ነው ያለው ሶስት ጨዋታ የቀራቸውን ሊቨርፑሎች ሌስተር ሲቲ አስቶን ቪላ እና ሳውዝሃምፕተንን ነው የሚያስተናግዱት ቀለል ያሉ ጨዋታዎች ናቸው ዩናይትዶች አራት ጨዋታ አላቸው ወልቭስ በበርንማውዝ እንዲሁም ቼልሲ እና ፉልሃምን የሚገጥሙ ይሆናል ቀጣይ ወልቭስ ነው የሚጫወቱት ይህን ጨዋታ በሳምንቱ መጨረሻ ያደርጋሉ ከዛ ከበርንማውዝ ጋር አዌ ነው የሚጫወቱት ምናልባት ይህንን ሁለት ተከታታይ ጨዋታ ማሸነፍ ግድ ይላቸዋል ማለት ነው እንግዲህ በቶፕ 4 ገብቶ ለማጠናቀቅ አሁን ካለውበት ነጥብና ቦታ አንጻር ማለት ነው ኒውካስሎች ያላቸው ጨዋታ እንደዚሁ አራት ነው ሊድስን ይገጥማሉ አዌ ከዛ ከብራይተን ይጫወታሉ ይህም ለኒውካስል ከባድ ጨዋታ እንደሆነ መገመት ትችላላችሁ ከዛ ሌስተርን ነው የሚገጥሙት የመጨረሻ የሲዝኑ መዝጊያ ጨዋታቸው ከቼልሲ ይሆናል አዌ ነው ኒውካስሎች የሚያደርጉት ማለት ነው ስለዚህ ዩናይትዶች አሁንም እድሉ እንዳላቸው ከታች ያሉ ቡድኖች በተለይ ኒውካስል ነጥብ ሊጥሉ የሚችሉበት እድል እንዳለ ከብራይተን እና ከቼልሲ መረዳት ትችላላችሁ ማለት ነው እና የዩናይትድ በዚህ ሰዓት በዚህ ደረጃ ተዳግሞ መገኘት እጅግ በደጋፊዎች ዘንድ ያልተጠበቀ እና እኔም ቢሆን በግሌ በዚያ ያህል ደረጃ ቲሙ ይወርዳል ብዬ ያላሰብኩበት እና ትልቅ ችግር ቲሙ ውስጥ ምናልባት ያልሰማናቸው ወደፊት የምንሰማቸው ትልልቅ ጉዳዮች ሊኖሩ እንደሚችሉ ነው እኔ ማምነው በጣም በራስ መተማመናቸው ወርዷል ምናልባት ሁለቱ ወሳኝ ተከላካዮቻቸው ማርቲኔዝ እና ራፋኤል ቫረን ባለመኖራቸው ሊሆን ይችላል ቲሙ በኳስ ቁጥጥር እንደተጎዳ ግልጽ ነው ዩናይትድ በእርግጥ ኳስ ተቆጣጥሮ የሚጫወት ቡድን እንዳልሆነ አይተናል ነገር ግን በዚህ ያህል ደረጃ የስነ ልቦና መውረድ ድሮ በስፕሪት ሲጫወቱ የነበሩት የዩናይትድ ተጫዋቾች አሁን ያ ስፕሪታቸው የማሸንፍ ስለ ልቦናቸው ከቲሙ መጥፋቱ ነው የዩናይትድ ደጋፊዎችን ይበልጥ ሊያሳስብ የሚገባው ቀጣይ ሁለት ጨዋታ በኦልትራፎርድ ሊያሸንፉ ይችላሉ ግን ሌሎቹን ሁለት ጨዋታዎች ከሜዳ ውጭ ያሸንፋሉ ብለው በእርግጠኝነት መናገር እና ቶፕ 4 ውስጥ ገብተው የማጠናቀቅ እድላቸውን
በዚህ ሰዓት በማረጋጋት በነበረባቸው ጊዜ ጥርጣሬ ውስጥ መግባት መቻላቸው በራሱ አደጋ ነው ብዬ ነው ማስበው። ብቻ አድማጮቼ ለማንኛውም እስካሁን ድረስ ዩናይትዶች 57 ጨዋታዎችን በሁሉም ውድድሮች አድርጓል። ገና ቀጣይ 5 ጨዋታዎችን ያደርጋሉ። ከሁሉም ቲም በላይ ነው ብዙ ጨዋታ ያደረጉት ዩናይትዶች። ለመጀመሪያ ጊዜ ግን አሁን ለአንድ ሳምንት ያህል ረፍት ሊያደርጉ ነው። ቀጣዩን ጨዋታቸውን የሚያደርጉት እንግዲህ በሳምንቱ መጨረሻ ነው። ይሄን ጨዋታ ሲያደርጉ ደግሞ ከመስከረም ወር ጀምሮ ለተከታታይ ብዙ ቀናትን አርፈው የሚያደርጉት ጨዋታ ይሆናል። ክብራን አድማጮች ስለ ትላንቱ ጨዋታዎች መረጃዎች እዚህ ላይ ብቁና ወደ ቀጣዮቹ ዜናዎች ላምራችሁ። አሁንም አብራችሁን ቆዩ። በቅድሚያ ከአጠራጠር ከሚሉ መረጃዎች ልጀምር። የቅድመ ዝውውር ዜናዎችን ላድርሳችሁ። የጁድ ቤሊንግሃምን መረጃ በቅድሚያ ሰና ይህ ተጫዋች ቀደም ብሎ ተስማምቷል ተብሎ መነገሩ ይታወቃል። አድማጮቼ የሪያል ማድሪድ ኮንትራቱ ላይ ደሞዙ ላይ ምንም የቀረው ጉዳይ የለም። ተጫዋቹ አሁን ዶርትመንድና ማድሪድ የሚያደርጉት የመጨረሻ የዝውውሩ ድርድር ነው እና ይሄ በጣም አድቫንስድ ስቴጅ ላይ የደረሰ ዝውውር ነው። አሁንም እየተነጋገሩ ነው። ክለቦቹ ያልተስማሙት በአድ ኦንስ ላይ ብቻ ነው ተብሎም ነው የተነገረው። ተጫዋቹን ለማስፈርም ማድሪዶች የሚያስፈልጋቸው ገንዘብ ከ120 እስከ 130 ሚሊየን ዩሮ ነው ተብሏል፣ አድ ኦንስን ጨምሮ። በዛ ላይ ነው አሁን እየተነጋገሩ የሚገኙትና ሪያል ማድሪድና ዶርትመንድ በዚህ ተጫዋች ዝውውር ዙሪያ በቅርቡ ስምምነት ላይ ደርሰው ተጫዋቹ ሙሉ ለሙሉ የማድሪድ ንብረት መሆኑ የዝውውር መስኮቱ ገና ሳይከፈት በጊዜ ይጠናቀቃል ይታወቃል ተብሎ ነው የተነገረው። በነገራችሁ ላይ ሲቲዎች ለተጫዋቹ 15 ሚሊዮን ዩሮ የሚያገኝበትን አመታዊ ደሞዝ ሁሉ ሰጥተውት ነበር እና በጣም እጅግ የተሻለ ደሞዝ ነው የሰጡት ከማድሪድ አንጻር። ግን ተጫዋቹ ማድሪዶች ባቀርቡለት ፕሮጀክት እንዴት የቲሙ እጅግ ወሳኝ ተጫዋች ሊሆን እንደሚችል በፕሮጀክታቸው የረዥም ጊዜ አካል እንደሚሆን በሰጡት ፕሮፖዛል መሰረት ተጫዋቹ ወዶታል። በዛ ምክንያት ነው ማድሪድን የመረጠው እንጂ ከሲቲዎች እጅግ የተሻለ ከፍተኛ ደሞዝ ቀርቦለት ነበር ቤሊንግሃም ተብሎ ተገልጿል። ሲቲዎች ግን አሁንም ተስፋ አይቆርጡም። ትንሽ በሁለቱ ክለቦች መካከል አለመግባባት አለመስማማት የሚፈጠር ከሆነ አድቫንቴጁን ለመጠቀም ሬዲ ናቸው። አሁንም 100% ተጫዋቹ ወደ ማድሪድ መሄዱ የተረጋገጠ ባለመሆኑና ክለቦቹ በአዶንስና በአንዳንድ ጉዳዮች ላይ አሁንም እየተነጋገሩ መሆኑ ተከትሎ የፔፕ ጋርዲዮላው ሲቲ አሁንም ይህን ቦታ ስፔስ ለመጠቀም ጥረት ያደርጋል ተብሎ ተነግሯል። ጉንዶሃን ኮንትራቱ ሲያበቃ ከሲቲ እንደሚለያይ መነገሩ ይታወቃል። ተጫዋቹ ምንም ኮንትራት የሚፈርም አዝማሚያ እያሳየ አይደለም፣ ወደ ባርሴሎና ያመራል የሚሉ ግምቶች እንደዚሁ ተበራክተዋል። አሁንም ቢሆን ወኪሉ ግን በኢታድ የሚቆይበት እድል እንዳለ ቢናገርም በጉንዶሃን መልቀቅ ምክንያት አሁንም ሲቲዎች ቤሊንግሃምን ባያገኙ ወደ ሌሎች የአማካይ ክፍል ኢላማዎች ፊታቸውን ያዞራሉ ተብለው ነው እነ ዲክላን ብራይስን የመሳሰሉ ተጫዋቾች በየተጠቀሱ የሚገኙት። ለው አድማጮች ከትላልቆቹ የዓለማችን ተጫዋቾች ውስጥ የክርስቲያኖ ሮናልዶና የሊዮኔል ሜሲ ቆይታ ዙሪያ መረጃዎች ሰሞኑን በጣም እየወጡ ነው ያሉት። እንደምታውቁት በተለይ በክርስቲያኖ ሮናልዶ በሳውዲ የተመቸው አይመስልም። በእርግጥ ተጫዋቹ ገንዘቡን አይቶ ወደዛ እንደሄደ እርግጥ ነው እና አሁን ከጥቂት ወራት ቆይታ በኋላ ተጫዋቹ ከደጋፊዎች ጋር አለመግባባት ውስጥ መግባት ከእንደገና ከሾርሲኒያም ጋር ቢሆን የቀድሞ ሙድ ላይ አይደለም የሚገኙት፣ በጣም ተሰላይተዋል በሷ የሚል ሪፖርት መውጣቱ ይታወቃል። ከዚህ በፊትም ዜናውን አድርሻቸዋለሁ አድማጮች። እሷ ደስተኛ የሆነች አትመስልም ወደ ሳውዲ በመሄዳቸው ምክንያት እንደዚህ አይነት ሪፖርቶች ሲወጡ ነበር እና አሁን ምናልባት የግጭታቸው ያለመግባባታቸው ምክንያት ያ ሊሆን ይችላል። ከተለያዩ ተቃራኒ ቡድን ደጋፊዎች ደግሞ እሱን ለማናደድ የሚጠቀሙበት መንገድ እና ሮናልዶ በትክክል ንዴቱን መደበቅ ባለመቻሉ በሚሰጣቸው ሪያክሽን ምክንያት በሳውዲ ሕግ ራሱ ሊቀጣ ይገባል ብለው ይህንን እስኪያነሱበት ድረስ ነው ሮናልዶ በጣም ተቸግሮ ያለው እዛ ማለት ነው እና ለደጋፊዎች የሚሰጠው ምላሽ ደግሞ ያው ከእነሱ ጋር የኮሚኒቲው ሕግ በጣም ጠበቅ ያለ ነው እንደምታውቁት። እንደ የትኛውም የአውሮፓ ቲም ተጫዋቾች ምላሽ የሚሰጡበት አይደለም እንደፈለጉ በዘፈቀደ በጣም ጥብቅ የሆነ ሀገር ኤቲክስ ህግ ስላላቸው ማለት ነው እና
እሱ ሆነ ሳቲዮስ እየሰጠው መልስ ደግሞ ተጫዋቹ ከሳውዲ ሊግ ሁሉ ሊለቅ ይገባል ብለው ተንቀሳቃሴ እስኪ ያደርጉበት እስኪ ወራበት ድረስ ማለት ነው በዚህ ምክንያት ችግር የተፈጠረበት እንደምታውቁት እና የኢሚሊያኖ ማርቲኔዝ የአርጀንቲና የዓለም ዋንጫ ሻምፒዮንስ ሆኖ ታቃላችሁ ያቺን የግብ ጠባቂዎች ኮከብ መባሉን ተከትሎ የተሰጠውን ሽልማት ይዞ ያሳያትን አክሽን ታስታውሳላችሁ አድማጮች ምን ያህል መነጋገሪያ እንደሆነ በኳታር እና እንደዚህ አይነት በጣም ከኤቲክስ የወጣ አይነት ይሄ ቦዲ ኤክስፕሬሽን እንደማይፈልጉ ገልጽ ነው እና ሮናልዶም በደጋፊዎች ታርጌት እየተደረገ ተጫዋቹ ሰለባ እየሆነ ነው ያለው እና እሱ ራሱን ኮንትሮል ማድረግ ባቃተ ቁጥር ደግሞ ደጋፊዎች ይበልጥ ሁኔታውን እየተጠቀሙ ኤክስፖዝ እያደረጉት ነው ያለው እና አልነስሮች እንደዚሁ ከተለያዩ ውድድሮች እየወጡ ነው ያሉት ብቻ ላይፍ ለሮናልዶ በሳውዲ ጥሩ የሆነች አትመስልም እና ተጫዋቹ እንደውም ወደ አውሮፓ ሊመለስ ይችላል ተብሎ ወደ ኒውካስል እንደሚመጣም መነገሩ ይታወቃል ያው ሳውዲ ክለብ መሆኑ ይታወቃል ፋብሪሶ ሮማኖ ግን ምንም አይነት እንቅስቃሴ የለም ሲል በክርስቲያኖ ሮናልዶ ወደ አውሮፓ የመመለስ መረጃዎች ዙሪያ መላሹን ሰጥቷል ለማንኛውም የሮናልዶ የሳውዲ ቆይታ አሁንም በአነጋጋሪነቱን እንደቀጠለ ነው ውጪ አድማጮቼ የኬላን እባፔና የፒኤስጂን ጉዳይ ላንሳላችሁ በዛው የሜሲን ነገር ስለምናይ ማለት ነውና እባፔ ቀጣይ ሲዝን የፒኤስጂ ካፒቴን መሆኑ ከወዲሁ ተነግሯል ማርኪኒዮስና ኪምፔምቤ ይሄን እንዲያውቁ ተደርጓል ተብሏል ስለዚህ እባፔ ቀጣይ በሊጓን የፒኤስጂን ቡድን አምበል ሆኖ እየመራ የምናየው ነው የሚሆነው በፒኤስጂ ቤት ውስጥ ብዙ ለውጥ ይኖራል ተብሎ ነው የሚጠበቀው አንደኛ ሜሲ ኮንትራክቱ ያበቃል እንደማይፈርም ተረጋግጧል ከሞላ ጎደል ተጫዋቹ ይለቃል ፓሪስን እሱ ብቻ አይደለም ኔማርንም ይዞ ሊወጣ ይችላል ተብሎ ተነግሯል ሉዊስ ካምፖስ ብዙ ስራዎችን እየሰሩ ነው ተብሏል በተለይ ኔማርን እንዲለቅ ለማድረግ ተጫዋቹ ለተለያዩ ክለቦች ያቀረቡት ነው ያለው ወደ ባርሴሎና ሊመለስ ይችላል ተብሎም ኔማር ስሙ ተጠቅሷል ሁለቱም ከዋክብቶች ወደ ባርሴሎና ሊመለሱ የሚችሉበት እድል አለ ከሜሲ ጋር እንዲሁም ለተለያዩ እንግሊዝ ክለቦች ያቀረቡት ነው ያለው ኒውካስልም እንዲሁም ቼልሲ ዩናይትድን ጨምሮ ስማቸው ከኔማር ዘወር ጋር ተያይዞ ተነስቷል ሊዮኔል ሜሲ ወደ ባርሴሎና እንዲመጣ ግን ከፍተኛ የሆነ ደንቦዙን እንዴት ሊከፍሉት እንደሚችሉ ባርሴሎናዎች የላሊጋውን አካል ማሳመን መቻል አለባቸው በአፕላይ አድርገዋል ተብሏል ዣቪየር ቴባስ ግን ሜሲን ወደ ባርሴሎና ለማምጣት በእጅግ ከፍተኛ የሆነ ገንዘብ ስለሚጠይቅ ባርሴሎናዎች ይህን ማድረግ እንደሚችሉ ለፌዴሬሽኑ ማስተማመኛ መስጠት አለባቸው ለስፔን እግር ኳስ ማህበር ብለው አሁን ባላቸው ወቅታዊ ሁኔታ አንዳንድ መቀንሶችን ካላረጉ በስተቀር ሜሲን የማስፈረም እድላቸው በጣም ጠባብ እንደሆነ ተናግረዋል ግን ሜሲ መልቀቁ አይቀርም ወደ ሳውዲ ሊያመራ ይችላል የሚል ሪፖርትም አሁን መውጣቱን ቀጥሏል ኤዲ ሃው ግን በክርስቲያኖ ሮናልዶ እና በኔማር የኒውካስል ቀድመ ዘወር ወሬ ምክንያት ተጠይቀው የሚከተለውን አስተያየት ሰጥተዋል ብዙ ተጫዋቾች ወደ እኛ ይመጣሉ ተብሎ ስማቸው ተነስቷል ግን ይሄ አኪሬት አይደለም ትክክል አይደለም ብለዋል በጣም ዋይዝሊ ነው ተጫዋቾችን በመልመል ያለብን እንጂ ለማሊያ ሽያጭ ወይም ደግሞ የተለየ ገቢ ትኩረት ለመፍጠር ስንል ተጫዋቾችን እናስፈርም ብለው ገልጸዋል እነኚህን ተጫዋቾችን የምናገኘው በአለም ካሉ የተለያዩ የምልመላ ኔትወርኮቻችን ነው በደንብ በልምለን የምናመጣቸው ሲሉ ተናግረዋል ማለት ነው ምናልባት ንግግራቸው በክለቡ ባለቤቶች ይወደዳል አይወደድም እሱን በኋላ የምናየው ይሆናል ግን የኒውካስል ሳውዲ ባለቤቶች ክለቡ እንግዲህ እውቅና እንዲያገኝ በፍጥነት በሚል ፒኤስጂ ቤት ያስፈርሟቸውን አይነት ከዋክብቶች ወደ ክለቡ ሊያመጡ ይችላሉ የሚለው ነው መላምት እየተነገረ ያለው ኤዲ ሃው ግን በዚህ መልኩ አስተባብሎታል ለማንኛውም አድማጮች ይህን ታውቃላችሁ ግን ሊዮኔል ሜሲ በፒኤስጂ ከተቀጣ በኋላ እና ክለቡን በይፋ ይቅርታ ቢጠይቅም ተጫዋቹ ግን የሜሲ አድናቂዎች እስካሁን ከፒኤስጂ ተከታይነታቸው ማለት ነው በኢንስታግራም 1 ሚሊዮን በሚደርስ ደረጃ ቀንሰዋል ሜሲ በፒኤስጂ እንደማይቆይ ከተረጋገጠ እና በቀጣይ ሲዝን በፒኤስጂ የማይጫወት ከሆነ በርካታ ተጨማሪ ሚሊዮን
የፔጂ ተከታዮች ከኢንስታግራም ፔጂን ፎሎ ሊያደርጉ ይችላሉ ተብሎ ነው የተገለጸ የሚገኘው ለማንኛውም ዲሜሲ ተጽኖ ተብሎ ይሄ ጉዳይ እየተወራ ነው አድማጮች ወደ ቀጣይ መረጃዎቻችን እናልፋለን አሁንም አብራችሁን ቆዩ ዜናዎች ቀጥለዋል አድማጮች ወደ ቼልሲ መረጃዎች በልሶዳቾና የፖቼቲኖን ጉዳይ እናንሳ ከዛ በፊት ግን ጆሴ ሞሪኖ ክለቡን ለሶስተኛ ጊዜ ተመልሰው የሚያሰለጥኑበት ጥያቄ ቀርቦላቸው ነበር ተባለ ግን ጆሴ ሞሪኖ በሁለት ክለቦች ስራ ብቻ ነው የሚለቁት ሮማን እንጂ ወደ ቼልሲ አይመለሱም ተብሎ ተነግሯል ምክንያቱም አሰልጣኙ የቀረበላቸውን ጥያቄ ወድቅ ስለማድረጋቸውና ወደ እንግሊዝ የመመለስ ፍላጎት እንደሌላቸው ባሳውቀዋል ተብሏል ከፔጂና ከሪያል ማድሪድ የሚቀርብላቸው ጥያቄ ከመጣ ብቻ ነው በፖርቹጋላዊ አሰልጣኝ የሚቀበሉት ተብሏል በካምፖስ ያናገሯቸው ነው ቲፒኤሽ ወለቃ ክሪስቶፈር ጋልቲያ ከክለቡ ሊለቁ ሲዝሩ መጠናቀቅ ብቻ እየጠበቁ እንደሆነ መወራቱ ይታወቃል ከሳቸው ስራውን ሊረከቡ ይችላሉ ተብሎ ተነግሯል በእንደዚሁም የብራዚል ብሔራዊ በእግር ኳስ ፌዴሬሽን ፕሬዝዳንት ካርሎ አንቸሎቲን በቀጣይ ስላለመቅጠራቸው ማስተባበያ ለመስጠታቸውን ተከትሎና ቀደም ተብሎም አንቸሎቲ ከዚህ ሲዝን መጠናቀቅ በኋላ በተለይ አሁን ላሊጋውን እንዳጡት ተረጋግጧል ከነገ ጀምሮ በሚደረገው የአውሮፓ ሻምፒዮንስ ሊግ የሲቲ ጨዋታ ተሸንፈው ከሻምፒዮንስ ሊግ ውጪ የሚሆኑ ከሆነ ማድሪዶች ፍሎሬንቲኖ ፔሬዝ ካርሎ አንቸሎቲን በዚዳን አሊያም በሌላ አሰልጣኝ ሊተኳቸው ይችላሉ ተብሎ መነገሩን ተከትሎ ጆሴ ሞሪኖ ስማቸው ከማድሪድ ጋር ተያይዟል ስለዚህ ከፓሪሱ እና ከማድሪድ ስራ ውጪ ሞሪኖ ምንም አይነት ያሰልጣኝነት ጥያቄ እንደማይቀበሉ አሳውቀዋል ተብሎ ነው እንግዲህ ወደ ማድሪድ አሊያም ፓሪስ ይሄዳሉ ተብሎ የተነገረው ለማንኛውም ወደ ፖቼቲኖ ጉዳይ ስናመራ ፖቼቲኖ አሁንም ንግግር ላይ ናቸው በርግጥ አሰልጣኙ ክለቡን ለመያዝ የሚያደርጉት ኮንትራክት ድርድር በመጨረሻው ስቴጅ ላይ ይገኛል ቢባልም በጣም ጥቃቅን የሆኑ ጉዳዮችን እስካሁን ድረስ መቋጨት እንዳልቻሉ ነው የተገለጸው በዛ ምክንያት ነው እንግዲህ አሰልጣኙ እስካሁን በይፋ ክለቡን ለማሰልጠን መስማማታቸው ያልተገለጸው ተብሏል በብዙ ጉዳዮች ላይ ግን ፖቼቲኖ ከቼልሲ ጋር ከስምምነት ላይ ስለመድረሳቸው እንዲሁም ክለቡ ቼልሲ አሰልጣኙን ለመቅጠር በሙሉ ማጠናቀቅ ያለበትን ፎርማሊቲ አሟልቶ ይፋ እንደሚያደርገው በቅርቡ ተነግሯል አርጀንቲናዊው አሰልጣኝ በቼልሲ መተው በእንግሊዝ በድጋሚ ለማሰልጠን በተለይ ለንደን ለሚገኝ ክለብ በሰራቸውን ለመጀመር እንደጓጉና በጣም በደስታ እንደሚቀበሉት ነው የተነገረው ስለዚህ ቼልሲና ፖቼቲኖ የመጨረሻውን የኮንትራታቸውን ጉዳይ በማጠናቀቅ ላይ ይገኛሉ ተብሎም ተነግሯል ፖቼቲኖ አንዳንድ ጥያቄዎችን ክለቡን ከወዲህ ሁሉ ጠይቋል ተብሎም ተነግሯል ለምሳሌ በክለቡ የለመመድ ቦታ ላይ ካሜራዎች በየቦታው እንዲገጠሙ አዘዋል ተብሏል በህንፃዎቹ በቼልሲ የለመመድ መስሪያ ኮባሃም ማለቴ ነው በውስጥም ሆነ በውጪ ለመመድ ሲሰሩ እንዲሁም በውስጥ ካላቸው ዝግጅት ጀምሮ የትኛው ተጫዋች በትክክለኛ የለመመድ አቲቲዩድ ተገኝቷል የሚለውን ለማየትና ቼክ ለማድረግ ካሜራዎች እንዲገጠሙላቸው አንዳንድ ሁኔታዎችንም እንደዚሁ በቀጣይ ሲዝን ስራውን ተረክበው ወደ ቼልሲ አሰልጣኝነታቸው ከመምጣታቸው በፊት እንዲሟሉላቸው ክለቡን እየጠየቁ ይገኛሉ ተብሎ ተነግሯል ከአሰልጣኝ ቅጥር ውጪ ደግሞ ቼልሲዎች የተለያዩ ተጫዋቾችን በለማዞር አቅደው እየሰሩ እንደሆነ ነው ቴሌግራፍ ጋዜጣ በስፋት ያስነበበው ለምሳሌ ኦናናን ሊያመጡት ስለመሆኑ በጋዜጣው አትቷል በበርካታ ትላልቅ ክለቦች ይፈልጋል ይህ የቀድሞ አያክስ ያሁኑ ኢንተር ሚላን ግብ ጠባቂ ቼልሲዎች ፈላጊዎቹ ከሆኑት ክለቦች ውስጥ ተርታ ተመድበዋል ካሜራናዊ ኢንተርናሽናል እንግዲህ ኤድዋርዶ ሜንዲ አዲስ የቀረበለትን ኮንትራት አለመፈረሙን ተከትሎ ነው ወደ ቼልሲ ይመጣል ተብሎ የተነገረው እንግዲህ ሴኔጋላዊው ለቆ በካሜሮናዊው ግብ ጠባቂ ሊተካ ስለመቃረቡ ነው የተገለጸው ሜንዲ እንደምታውቁት አሁን 31ኛ አመት ሆኖ ግን ተጫዋቹ ቢያነሰ ደሞዝ እየተከፈለው ነው በቼልሲ ሲያገለግል የቆየው 55000 ፓውንድ በሳምንት እየከፈለው ከፍተኛ የደሞዝ ጭማሪ ጠይቋል በክለቡ ለመቆየት ግን ክለቡ ይሄን ሊያደርግለት ፍቃደኛ አይደለም ስለዚህ ተጫዋቹን ለመሸጥ ተዘጋጅቷል በኦናናም ይተኩታል ተብሏል ኬፓ በቅርቡ
يتج اوشون قوامي تسلا في النت بوتا موسادوم تب يتاوك قل بكيبانم مشات افلقالو تبلو قل تشيلسي وشغن تب سبينة قبت اباك اميا قنيو كفتن ياهون دموز بكستانفو بريج بندلك تلا يادر قوشلال فلاقي وشو بدا موزو مكيانات لا يسفر متشرالو تبلو تنقلو قلقن اونانا ميمت اكو هنا كمين دياليوم كيبان داشو تشيلسين اندميلو كوتراقاق تقول اونانا زوور 4 ميليان يورو تشيلسي وشوت قلو تبلو انقدي بها سبات تامتونو هي تجواج ناو انتر ميلان ميغنيو دموز بچيلسي يرموز بستراكشر بدن بفيتي ميادرق مهونو تكتلو جمرو بكفلو تنقوان تجواج ويتغاننا دموز بچيلسي نايت ايقم تبلونو ودستانفو بريچي ممتات الدلالو تبلو يتنقرو بوشيتينو محاسابا چون تتايقوال بقونانا قدائي لهينو يتبالو يمجرشون اوكي ميساتو كهونا يكلب واسلتا ينتا چون تكبلو كفرمو بوهالا بقونانا ودچيلسي ندي متا تبلوم تنقروال كسوج امي فلوغو تسب ليلو بدقمو ينابولي واتكي فيكتر اوسمين اندهونم نو يتقلز اخولتا اتكي اوچن بزرزرا تشويزوال وفكا فيكتر اوسمين وجي يا اتلانتون هوجلن تبلو ميتروان اديسو هالاند ماسفرم اندمي فلوغونا بكسي زرزرا تشوز تيازوت اتكي اندهونم ترقاقتوال تلغراف غازيت اندالو كهونا روميو لوكاكو كإنتر ميلان يوسط كيزون جرسو ودى تشيلسي ملسل بوشيتين هوم يمجرشان ددل بچيلسي بيت ليسات اتفق ادنيانا چو تبلو تنقرو البك ارمياغني تجواشون فلاغو تيتايق اللو بچيلسي قويتو تجواشو يمفالم بوتون لماغيات يمت ار فلاغو تكالو اندي قويا در قوتال تجواشو مكو يتم ما يفلق هون اغن تشيلسي نندي لك افقدو لتال تبلو ترقاقت والمكياتوم اوباميانج كلابون ملكك عندما يفلق تلانت بسات باستايت من ناقرون تكتلو تجواجو بستانفو بريج عندما يكوي تراغاقت والو ده بارسيلونا من ملس عندما يفلقم تنقروال بغن بروميو لوكاكون تشيلسيوش ماكو يتم ما يشلو كونا تجواجون لا تلايا يوزو وروش مالش سالشا بمادرق وهم يك اي يراندا كالا درقو تجواجون ليشات اتيه شلالو تبلو تنقروال اسمين تايزوال بزرزراجو اسمي ياشوالو هاري كينم من ديو باسامي اوچه جيرا داروست الى عدكينو تبلوال مكياتون پوچهتينو غار رو مقبابا تالو برگت دان لفيهن تجواج لندن لم يگنيهم كتنيان فوكا كاريشو چيلسي بيشات اتال تبلو اي تاسبم كزايلك ازو انجليز ميكو ايكون الى يونايتر ليشات ات بندم ميچلو تغمتوال بغنب كانجليزوچ امي فلقو كلبالا منورونو انجدي لتشيلسي لك يونايتر ليشات ات دان لفي مرت اولو تبلو ميتاسبو غن پوچهتينو بيشيلسي اسلطان بمهنا شو بشا كينن مفلقاشو سموم كتشيلسي زوور غار مياهزو ايكارم تبلو تنقروال يا اتلانتو راسمس هويشلون تبلو يمتارو تشواتش اسكاهون بسيريو سابات قولوشن بزي سيزن اسكودروال لدني مارك بهيري بدن بادرقاشو يلفوتارا تشواتوشن مامس قولوشن ماسكودرونا يبركاتا تلالك كلبوش ايني عرفو بات جغمرت تاداقي بادكي تشواتش موهني تاوك قال اسمهنن مامتات كال شالوهن تشواتش ليامت وشلالو تبلو تنقروال سلزي بدمرو اند تيليغراف غازت ازاقبا كونا سمايوشو بكتا اكرم تيزوور ماسكودوش لاي بيانس هولتنا سوست بقول في هونو تشواتشن بچاس فرمالو تكزا بفيت كن ككلباچو لياسنا بتواچو يميچلو كاسر بلاي تچواچوچ اندالونا بتام وساني يهونو سوست تچواچوچن لماسفرم بچا قطاي كرمتون يتتطبابقو اندهونا نو يتزغب يالو ادماچوچ يهونم زيناوچ يقتلالو سملس كيونايتد غار يتيازو مرجاوچن ادرساچوالو اهونم ابراچو ينقويو ወደ ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ላድርሳችሁ አድማጮች የትላንቱን የዌስትሃም ጨዋታን የተመለከተ ሪፖርት በዜናዎቹ መጀመሪያ ላይ ተመልክቻለሁ ስለዚህ መልስ ብላችሁ ያንን ካልሰማችሁ ወደኋላ መስማት የምትፈልጉ እሱን እንድትየጋበስኩ በዜናዎች ላይ ብቻ ለጥቁር በተለይ ሽያጭ ነው የተመለከቱ ነገሮችን እናወራና ባለፈው ነው እንግዲህ በ28 በዴድላይን ተቀምጦ የነበረው እንደምታቁትና አቀረቡ ጥያቄያቸውን አቀረቡ ሸጃሲም እንዲሁም ራትክሊፍ መልስ አልተሰጣቸው 10 ቀን አልፈዋል እንደምታቁት በዚህ ሳምንት የሆነ ዜና ልንሰማ እንችላለን እንግዲህ ይሄ የመጨረሻው ጥያቄ ነው ተብሎ ነው የሚተበቀው በዛው ዩናይትድ በደጋፊዎች ከክለቡ ጥይት ባልተናነሰ ማን የሆነ ቀጣይ ክለቡ ባለቤት የሚለውን
ጉዳይ ለማወቅ በጣም በጉጉት የሚጠብቁበት ሁኔታ ነው ያለው። ግሌዘሮች ግን ያው ጥቅማቸውን ለማስከበር ከፍተኛ የሆነ ገንዘብ ከሽያጩ ለማግኘት አሁንም እንደጣሩ ናቸው። ብዙ ነገሮችን ግን ለክለቡ ያበላሹ ነው። ኦሬዲ ከወዲሁ ክለቡ ባለቤቱ መታወቅ ነበረበት። በየሲዝኑ ጨዋታዎች የቀሩት ሊጠናቀቁ ኦልሞስት ለዩናይትድ አራት ጨዋታዎች ናቸው አንድ ወር ማለት ነው። ከዛ በኋላ የዝውውር መስኮት ነው የሚከፈተው እንደምታውቁት፣ እና ፔፐር ወርኩን ራሱ ለመጨረስ የዩናይትድ ሽያጭን ለማቀላጠፍ እንደምታውቁት አንድ ወር ሊፈጅ ይችላል ሁሉ፣ ምክንያቱም ግዙፍ ተቋም ነው ዩናይትድ። እና አዲሱ የክለቡ ባለቤት በየትኛው ሰዓቱ በየትኛው ጊዜ ነው ታዲያ ፈጣጥኖ የዘወረ እንቅስቃሴዎችን ለይቶ? በእርግጥ አሁን አካዳሚው እና ከታች ያሉ መልማዮች ብዙ የሚያመጧቸውን ተጫዋቾች ለይቶ በዝርዝር 1 2 3 4 ብለው አስቀምጠው በሊስት ሊሆን ይችላል። ግን የክለቡ ባለቤቶች በተረጋጋ መንፈስ የክለቡን ዝውውር ቀጣይ ክረምት ለመምራት ጊዜ እንዳያጥራቸው ያሰጋል። በዚህ ሳምንት የሆነ ነገር መፈጠር አለበት ተብሎ ይታሰባል። ግሌዘሮች ግን አሁንም ከክለቡ ማክሲመም ያሉትን ትርፍ አግኝተው ለመልቀቅ ከቻሉም ላለመልቀቅ በተለይ ሁለቱ የክለቡ ባለቤቶች ከፍተኛ የሆነ ጥረት እያደረጉ ነው ያሉት እና ለትርፍ የሚመጣን ባለሀብት መቅጠር አንዱ ትልቁ ስጋት ይሄ ነው። ደጋፊዎችም እየተቃወሙ ያለበት ሁኔታ ይሄ ነው። ለትርፍ እንደመጡ በጣም በ100% ደጋፊዎች እንዳያረጋግጡ የሆነበት ጉዳይ ነው እና ስለ ክለቡ የቀጣይ ሲዝን ምን አይነት ተጫዋቾችን ያስፈርማል፣ ስለ ክለቡ ቀጣይ ዕጣ ፈንታ ምንም የእነሱ ጭንቀት አይደለም፣ አያሳስባቸውም። ብቻ £1 የሆነ እነሱ ከዩናይትድ ሽያጭ ይበልጥ ትርፍ አግኝተው ለቀው መውጣት ነው የሚፈልጉት እንጂ ዘገዩ አልዘገዩ ዘይ ዶንት ኬር አይጨነቁም። እና ደጋፊዎች በጣም አሁን በክለቡ ሽያጭ ሁኔታ እየተሰላቹ እንዲሁም በፍጥነት ውሳኔ ላይ አለመደረሱ እንደዚሁ ትዕግስታቸው እንዲያልቅ ሆኖ ያለበት ሁኔታ ነው አሁን ያለው። እና በዚህ ሳምንት የሆነ ነገር ይፈጠራል የሚለው ግምት እንግዲህ ብዙ የሚታመኑ ዜናው ምንጮቻችን ወሬዎች ናቸው። ራትክሊፍ በጣም ብልጣብልጥ ጥያቄ ስለማቅረባቸው ከዚህ በፊትም አውርቻቸዋለሁ አድማጮች፣ እና አሁን በጣም ዲቴል የሆነ መረጃ ወጥቷል ስለ እሳቸው አቅርቦት ወይም ጥያቄ ፕሮፖዛላቸው ማለት ነው። እና ከ3 ዓመት በኋላ ከዚህ በፊትም ብዙ አውርተንበታል የሚገዙት 50+ ሼር ነው። አብላጫውን ሼር ይዛሉ። ቀጣይ የዘወረ ውሳኔዎች ላይ ግን ተሳትፏቸው በጣም ላቅ ያለ ይሆናል ራትክሊፍ ክለቡን የሚወስዱ ከሆነ እና በ3 ዓመታት ውስጥ ታዲያ ሁለቱን የግሌዘር ቤተሰቦች አቆይተው የእሳቸው እቅድ ከ3 ዓመት በኋላ ግን በከፍተኛ የሆነ ገንዘብ ጭማሪ አድርገው እንግዲህ ይቀመጣል እዛ ላይ ለአንድ ሼር ምን ያህል ከፍለው ከክለቡ ላይ ያስወጧቸው እንደሚችሉ ማለት ነው። በ3 ዓመት ጊዜ ውስጥ ግን ሁለቱን የግሌዘር ቤተሰቦች አሊያም ቀሪዎችን ካሉም ከቆዩም ሌሎቹ እነኛን በማሰናበት ዩናይትድን ሙሉ ለሙሉ ለመጠቅለል ነው ማለት ነው ያቀዱት ተብሏል። ይህም ምን ያህል አካሄዳቸው በጣም የግሌዘሮችን በማቆየት እና በማባበል ማለት ነው እስከ ቀጣይ 3 ዓመት የሚቆዩ ከሆነ ከዚህ በላይ በተለይ ሁለት ወንድማማቾች ገንዘብ ሊያገኙ እንደሚችሉ ከራትክሊፍ መገመት ትችላላችሁ። እና በኮንትራታቸው ላይ ይሄ ነገር ይሰፍራል። ያንን ሼር ሸጠው ተገደው የሚወጡበት አንቀጽ ማለት ነው። እና እንደዚህ አይነት አቀራረብ ይዘው መጥተዋል። እና ኳተሮች ከወዲሁ ነው እነሱ 3 ዓመትም አይፈልጉም አሁኑኑ ነው ለቃችሁ ውጡ እያሉ ሙሉ ኮንትሮል ለማድረግ ጥረት በማድረግ ላይ ያሉት። ይሄ ነው በቃ የሁለቱ ትልቅ ልዩነት። እና አሁን እንደ ስካይ ስፖርት ዘጋቢም ከሆነ የመጨረሻ ውሳኔ ያለው በግሌዘሮች እጅ ነው። ይሄ የመጨረሻ ጥያቄ ነው። ከ3ኛ ዙር በኋላ 4ኛ ዙር ብሎ ነገር የለም። ቴኬት ኦር ሌቪት አይነት ጥያቄ ነው ያቀረቡት ሸጃሲምም ራትክሊፍም ቢሆኑ ማለት ነው። ስለዚህ አሁን ቆይተውበታል፣ 10 ቀን ፈጅተዋል። በእርግጥ ፕሮፖዛሉን በጣም በዲቴይል ለማየትና የእነሱን ጥቅም የሚያስጠብቅ መሆኑን ለማረጋገጥ ቀጣይ ቀናትን ሊወስዱ ይችላሉ። ከዚህም በኋላ ግን ከ12 በኋላ መልስ እንዳይሰጧቸው ለቀጣዮቹ 4 እና 5 ቀናት ብቻ ምላሽ እንዲሰጧቸው የሼጃሲም ግሩፖች ነግረዋቸዋል ተብለዋል። በዚህ ሳምንት መልስ ይፈልጋሉ ማለት ነው። ክለቡን መግዛት እንደሚችሉ እና ወደ ቀጣይ ሂደቶች እንዲያልፉ ይፈልጋሉ ወይም ይጠብቃሉ፣ ሙሉ መተማመን አላቸው። ኳታሮች አሁን በዩናይትድ ተብሏል። በቅርቡ እንኳን መጥተው ነበረ። እንግሊዝ ዩናይትድ ኪንግደም ነበር የሚገኙት። በእርግጥ በዓለ ሲመት አለ ከዛ ጋር የተያዘ ነው ተብሎም ታስቦ ነበር። ግን
ሰውየው ወደ እንግሊዝ የመጡት ከእንግሊዝ ጠቅላይ ሚኒስተር ጋር ሊያወሩ ነው ተብሎ ተነግሯል። የኳታሩ ኢምር ነው የመጡት ሼህ ታሚም ቢን አህመድ አልታሃኒ ተብለው የሚጠሩት ማለት ነው። በቅርቡ ለንደን ተገኝተው ነበር እና ምናልባት ከዩናይትድ ጋርም የተያዘ ነው ተብሎ እንዲወራ ሆኗል። እና ሁለቱ ሀገራት ኳታርና እንግሊዝ በቀጣይ ጠንካራ የሆነ ግንኙነት አላቸው፣ ያን ለማስቀጠል ነው የተገኙት ተብሎም ተገልጿል። ግን ምናልባት ዩናይትድን በተመለከተም ኢሹ ሊያነሱ ይችላሉ ተብሎ ተገልጿል። በተለይ ራትክሊፍ በዩናይትድ ኪንግደም መንግስት አይወደዱም፣ እንግሊዛውያን እንደሆኑ ይታወቃል። ግን ኮቪድ በደረሰ ወቅት በርካታ ባለሀብቶች እንዳደረጉት ለመንግስት እርዳታ ድጋፍ ሲሰጡ ነበር። እሳቸው ግን ያን ላለማድረግ ከእንግሊዝ ለቀው ወጥተዋል በኮቪድ ወቅት፣ የዩናይትድ ኪንግደም መንግስት በተቸገረበት ወቅት ተብለው ይወቀሳሉ። ከዛ ውጪ ለእንግሊዝ መንግስት ግብር ላለመክፈል ሲሉ መቀመጫቸውን ከእንግሊዝ ውጭ አድርገዋል። በፈረንሳይ ሞናኮ ተብሎ በጣም ያነሰ ታክስ የሚከፈልበት ግዛት ሄደው እንደዚሁ መቀመጫቸውን እዛ አድርገዋል ተብለውም በእንግሊዝ መንግስት ተወቅሰዋል ራትክሊፍ። ና የእንግሊዝ መንግስት ሙሉ ድጋፉ ለኳታራውያን ነው ተብሎ ነው የተነገረው። እና ምናልባት ዩናይትዶች በራትክሊፍ እጅ እንዳይገቡ መንግስት ጫና ሊያደርግ ይችላል የሚሉ አስተያየቶች እየተሰጡ ነው ያሉት። በቅርቡ መጥተው ለንደን ከመጎብኘታቸው ከመንግስት ጋር ከመነጋገራቸው አንጻር ማለት ነው። ለማንኛውም ሁሉም ነገር ያለው ግን በግሌዘር ቤተሰቦች ውሳኔ ነው። ምናልባት መንግስት ጫና ሊያሳድርባቸው እንደዚህ አድርጉ ብለው አቅጣጫ ሊሰጣቸው ይችላል፣ ሊያስገድዳቸው እንደማይችል ግን ግልጽ ነው። ስለዚህ የዩናይትድ ሽያጭ ጉዳይ አሁንም ደጋፊውን እንዳልጠለጠለ ኤሪክ ቴናግ በቀጣይ ክረምት ለክለቡ ምን አይነት ተጫዋቾችን ለማስፈረም በእርግጠኝነት መንቀሳቀስ እንዳለባቸው እርግጠኛ እንዳይሆኑ ያደረገበት ሁኔታ ነው ያለው። በቅርቡ እንኳን አስተያየት ሰጥተው ነበር እና የክለቡ የቀጣይ ክረምት የዝውውር ኢላማዎቻችንን ለማወቅ ግዴታ ጉልበት ያስፈልገናል፣ ምን ያህል ካፒታል እንዳለን፣ ምን ያህል ባጀት ክለቡ እንደሚሰጠን ማወቅ ይኖርብናል። ምክንያቱም ገንዘብ ማለት ፓወር ነው። ይሄ ገንዘብ አቅም ካለ ደግሞ የምትፈልገውን ተጫዋች ደረጃ አስቀምጠ ማዛወር ስለምትችል ብለው መናገራቸው ይታወቃል። አሁንም ግን ምን እንደምናደርግ ክረምት ላይ አይዲያው የለኝም ሲሉ ኤሪክ ቴን ሃግ አስተያየታቸውን ሰጥቷል። ይህን የተናገሩበት ምክንያት ግልጽ ነው፣ ሁላችሁም የምትታዘቡት ክለቡ አንድ ወጥ የሆነ የዘላቂ ባለቤቱን ጉዳይ ስላለየ በቀጣይ ክረምት ላይ ተጽዕኖ ሊያሳድርባቸው እንደሚችል የጠቀሙበት ነው። ግን ገንዘብ ማለት ፓወር ነው ሲሉ ነው ብዙ ገንዘብ መበጀት ማለት አቅማቸውን ከፍ እንደሚያደርግ በመናገር ለኳታራውያን ድጋፍ ኤሪክ ቴን ሃግ ሰጡ ተብሎ በጋዜጦች እንዲወራባቸው የሆነው። ከዛ ውጭ ደግሞ አንድ ፎቶ ማሳየቻችሁ ነበር ከዚህ በፊት አድማጮች፣ ለግሌዘር ቤተሰቦች ተቃውሞ የሚጠቀሙበት ስካርፍ አለ፣ ዩናይትድ ደጋፊዎች ቢጫና አረንጓዴ ሆኑ ማለት ነው። እሱን አንድ ደጋፊ ይወረውርላቸዋል። ወደ መልበሻ ክፍል ሲገቡ እሱን አንስተው ኤሪክ ቴን ሃግ መልሰው ለደጋፊ ይሰጡታል እና ሲያነሱት እና በእጃቸው ይዘውት የሚያሳዩ ምስሎች በብዛት ተሰራጭተው ለግሌዘሮች እንዲወጡ ደግፈዋል ተብሎ እንዲወራባቸው ሁሉ ሆኗል በኤሪክ ቴን ሃግ ላይ። ስለዚህ ጉዳዩም ተጠይቀው በእርግጥ እኔ በጣም ሆነስቶኜ ነው ለደጋፊ ያንን ስካርፕ አንስቼ የሰጠሁት ብለዋል። ያ ስካርፕ ትርጉሙ ምን እንደሆነ በግልጽ በደንብ አውቃለሁ። ይሄ ማለት ግሌዘሮች እንዲወጡ ደጋፊን ሰጥቻለሁ ማለት አይደለም። ደጋፊው ስካርፑን ሜዳ ላይ ስለወረወረው ብቻ ነው አንስቼ መልሼ የሰጠሁት እንጂ ከድጋፍ እና ከተቃውሞ ጋር የሚያያዝ አይደለም። ሆነስት መሆን ፈልጌ ነው የሚል ግልጽ የሆነ አስተያየታቸውን አሰልጣኙ በዚህ ጉዳይ ላይ ሰጥተዋል። ግን ቶሎ የክለቡ ሽያጭ ጉዳይ እልባት አግኝቶ ቀጣይ ክረምት ላይ ስለሚያስፈርሟቸው ተጫዋቾች ከወዲሁ መለየት እንዲችሉ ምኞታቸው እንደሆነ ተናግረዋል። ሌላው ግን ማወቅ ያለባችሁ ከዩናይትድ ጋር በተያያዘ አድማጮች፣ የክለቡ የትኛውንም ያህል በቀጣይ ክረምት ላይ ባለቤት ቢኖረው እና ለምሳሌ ኳታሮች ቢገዙት ክለቡ በቀጣይ ዝውውር መስኮት ላይ ማውጣት የሚችለው ገንዘብ 100 ሚሊዮን ፓውንድ ነው ተብሎ ገንዘቡ ተቀምጧል። ይሄ ገንዘብ ምናልባት ወደ አውሮፓ ሻምፒዮንስ ሊግ ማለፋቸውን የሚያረጋግጡ ከሆነ አሁን ባለው ሁኔታ በጣም ከፍተኛ የሆነ ችግር ውስጥ ነው ያሉት። ቶፕ ፎር ገብቶ ለማጠናቀቅ ያላቸው አቋም በጣም አስተማማኝ አይደለም። ግን ይሄን የሚያደርጉ ከሆነ ምናልባት ወደ 150 ሚሊዮን ፓውንድ ባጀታቸው ሊያድግ ይችላል ተብሏል። ምክንያቱም አዲስ ባለቤት ስላገኙ ብቻ በሲዝኑ 300 ሚሊዮን ፓውንድ በአንዴ በጀተው
የፈለጉትን ተጫዋች ሊያስፈርሙ እንደማይችሉና ይሄ የኤፍኤፍፒ ህጉ እንደማይፈቅድላቸው ነው የተነገረው። ኳተራውያኑ ቢሆኑ ተጫዋቾችን ለማስፈረም ወደ ገበያ ከመውጣታቸው በፊት አንደኛ ክለቡ እዳ ጠራርገው መክፈል ይኖርባቸዋል። ይሄ ተጨማሪ ጉልበት ይሰጣቸዋል። ከዛ ውጪ የማይፈለጉ በርካታ ተጫዋቾች አሉ በክለቡ። እነኛን ተጫዋቾች መሸጥ ይኖርባቸዋል። ከደሞዝ ቢልም አንዳንድ ተጫዋቾችን ማንሳት ይኖርባቸዋል። ዩናይትድ በቀጣይ ክረምት ላይ ትልቅ የሆነ የዝውውር ባጀት እንዲመደብ ካስፈለገ ተብሎ እነ ማክቶምኔም ተገልጿል። ለምሳሌ የተጫዋች ይለቃል ተብሎ ቴለስ፣ ማጉዌር፣ ጆንስ ከኮንትራት ነጻ ይሆናል። በሳምንት የተጫዋች ከፍተኛ ደሞዝ እንደሚያገኝ ግልጽ ነው። ኤሪክ ባይ እንዲሁም ማርሰል እና ሄንደርሰንን የመሳሰሉ ተጫዋቾችን በመሸጥ ክለቡ እስከ 100 ሚሊዮን ፓውንድ በሽያጭ ሊያገኝ ይችላል ተብሎ ተቀምጧል። ባጀቱ 100 ከሆነ ከሽያጭ 100 የሚያገኙ ከሆነ አውሮፓ ሻምፒዮንስ ሊግ የሚሳተፉ ከሆነ ደግሞ 50 ሚሊዮን ፓውንድ አካባቢ የሚያገኙ ከሆነ በድምሩ እስከ 250 ሚሊዮን ፓውንድ ማለት ነው። ከዛ ውጪ ደግሞ የክለቡ ዳ የሚከፈል ከሆነ መክፈል ያለባቸው የክለቡ ዳ ገንዘብ ስለሚቀንስና ስለማይኖር ክለቡ ያንን ወጪ ለዝውውር ሊያደርገው ይችላል ተብሎ ነው። እንግዲህ ሼህ ጃሲም ከገዙት በሚል እስካሁን የሚታወቅ የተረጋገጠ ነገር የለም። ግን ብዙ ተጫዋቾች በሊስታ ይዘው ያሉት ማካሊስተር፣ ሃሪኬን፣ ምባፔ፣ ፍሪምፖንግ፣ ኔይማር፣ ዲያጎ ኮስታ ግብ ጠባቂው ማለት ነው፣ እንዲሁም ፍሪምፖንግ ብያቸዋለሁ፣ ቲምበር፣ ኪም ሚንጃይ እና ካሴዶ፣ ዲክላን ራይስ፣ ጎንሳሎ ራሞስ፣ ቭላሆቪች፣ ፈርጉሰን እንኳን በብራይተን ኮንትራቱን አራዝሞ እንደሚቆይ ተረጋግጧል። እና ሆጅለን የመሳሰሉ ተጫዋቾች እንግዲህ ከክለቡ ዝውውር ጋር ስማቸው በደንብ እየተያዘ ነው፣ ኦሲሚሄንን ጨምሮ ማለት ነው። ይህ የሚሆነው ግን የክለቡ ባለቤት ከታወቀ ብቻ መሆኑ ነው። ለዩናይትድ ደጋፊዎች ምን ያህል ፍራስትሬሽን እየፈጠረ እንደሆነ መረዳት የሚቻለው። አድማጮቼ፣ ወደ አርሰናል መረጃዎች ደግሞ እናልፋለን። አሁንም አብራችሁን ቆዩ። አርሰናል መረጃዎች አለፍኩ አድማጮቼ። ስለ ማካሊስተር ከሊቨርፑል ጋር በተያያዘም በዚሁ የማደርሳችሁ መረጃ ነው። ከአርሰናል ጋር የሚያያይዘው ዜና ስላለ ኢንዲፐንደንት የተባለው ጋዜጣ ሰሞኑን አንድ ዘገባ ይዞ ወጥቶ ነበር። መድፈኞቹ በቀጣይ ክረምት የዝውውር መስኮት ሊኖራቸው ስለሚችለው ባጀት ቁጥር አስቀምጦ 150 ሚሊዮን ፓውንድ ብሎ ተምኖ ክለቡ የያዘው ባጀት ነው ብሎ ቀጣይ ክረምት ላይ ስድስት ተጫዋቾችን ለማስፈረም ይሄን ያህል ገንዘብ በጅተዋል ብሎ ዘገባ ይዞ ወጥቷል። ጋዜጣው ግን የሚለቁ ተጫዋቾች ደግሞ አሉ፣ እነሱ የተጨመሩ አይደሉም በዚህ ባጀት ላይ። እና አርቴታ እንግዲህ ብዙ ተጫዋቾች ከክለቡ እንዲለቁ ይፈልጋል። ይሄ የመጨረሻ ጽዳቱ ነው የሚመስለው። እሱ በተለይ አርሰናልን ከያዘ በኋላ ብዙ ተጫዋቾችን ነው ያሰናብተው በነገራቸው ላይ። እና አሁንም ይሄ ጽዳቱ ቀጥሎ ኬራን ቲርኔ በእርግጥ ቢቆይለት ደስተኛ ይሆናል። ባካፕ ኦፕሽን ነው በቀኝ ተመላላሽ ቦታ ላይ ለዚህ ሼንኮ ግን ተጫዋቹ ባለው ብቃት ደግሞ በአርሰናል ቤት ቀጣይ ሲዝንም በቤንች እየተቀመጠ ይቀጥላል ብሎ ማሰብ ከባድ ነው። ምክንያቱም ጋርዲዮላ ሳይቀር ይፈልገዋል ልጁን። ኒውካስል ዩናይትዶች በተለይ ዋነኛ ፈላጊዎቹ ናቸው። ኑኖ ታፋሬስም ከውሰት ሲመለስ ይሸጣል ተብሎ ይጠበቃል። ኒኮላስ ፔፔ ባሎ ግንም ቢሆኑ አንድ አመት ብቻ ነው የሚቀራቸው። ይህን ሲዝን ከጨረሱ በኋላ ጥሩ ገንዘብ ከመጣ በተለይ ለባሎጉን ከፍተኛ የሆነ የዝውውር ጥያቄ ፍላጎት ይመጣል ተብሎ ነው የሚጠበቀው። ጥሩ ገንዘብ አግኝቶ አርሰናል ሊሸጠው እንደሚችል ግልጽ ነው። እነኚህ ተጫዋቾች ሲለቁ ሲሸጡ ደግሞ የሚያገኘው ገንዘብ አለ፣ ስለዚህ ይጨመራል ማለት ነው በቀጣይ ክረምት የዝውውር ባጀቱ ላይ። ስለዚህ ሚኒመም አሰልጣኙ ሽያጩ ከተሳካለት ቢያንስ 200 ሚሊዮን ፓውንድ ለዝውውር ገንዘብ ማግኘት ይችላል ማለት ነው። ስለዚህ ምን ሊያደርግ አስበዋል የሚለው ሰሞኑን መረጃዎችን ሳደርሳችሁ ቆይቻለሁ። አሁንም እንግዲህ የሚታመኑ የዜና ምንጮች እና ጋዜጠኞች የተናገሯቸው ጉዳዮች አሉ። በጣም ኤክስክሉሲቭ በሆነ በክፍያ በሚሰሯቸው አምዶች ማለት ነው። ለምሳሌ ቤን ጃኮብስ በአንደኛው ነው ሶስት አማካዮችን አርሰናል አሁን በራዳሯቸው ውስጥ እንዳስገቡ እሱ ተናግሯል። አማካይ ላይ ማጠናከር በደንብ ስኳዱን ቀዳሚ ትኩረት ሲያደረግበት ነው የሚመስለው። አርቴታ አሁንም ካሴዶ በዝርዝራቸው ውስጥ አለ ተብሎ ተቀምጧል። ዲክላን ራይስ ደግሞ ይሄ
100% በአርሰናል የዝውውር ራዳር ውስጥ ያለ ተጫዋች ነው። በደንብ የሚጨበጥ እና በደንብ የሚታመን የዝውውር መረጃ ነው። ይሄ ተራ ሩመር አይደለም። ወደ አርሰናል የማምራት በጣም ሰፊ ድል ያለው ልጅ ነው እንደምታውቁት። ከዛ ውጪ ላቪያ የተባለው በሳውሳምተን ተጫዋችም ይገኛል። ከነኚህ ሶስቱ ተጫዋቾች ግን አንዱ ነው የሚመጣው። ዜጋ ላሰምብሮ ፈልጋሉ አድማጮች። ዲክላን ራይስ መቶ ሞይሰስ ካሴዶም ወደ አርሰናል ሊመጣ ይችላል። ዲፌንሲቭ ሚድፊልድ ቦታ ላይ ያዛቸው እነኚህ የዝውውር አማራጮች ናቸው አርሰናሎች። ስለዚህ ተረጋግጧል ማለት ነው። በቤን ጃኮብስ ሳይቀር በአርሰናል ሶስቱ አማካዮች ሊስት ውስጥ ያሉ ስለመሆናቸው። ከዛ ውጪ የዚ አትሌቲክ ጋዜጣ ዘጋቢና ጸሐፊ የሆነው ዴቪድ ኦርኒስተን አለ እና እሱም ሁለት አማካዮችን ነው አርሰናሎች ለማዛወር ጥረት የሚያደርጉት ብሎ ገልጿል። አንደኛው ዲፌንሲቭ ነው፣ ሁለተኛው ደግሞ ክሬቲቭ ሚድፊልድ ቦታ ላይ መጫወት የሚችል ተጫዋቾችን ይዘዋል ብሎ ገልጿል። የዲፌንሲቭን ከቤን ጃኮብስ መረጃዎች አድርሻቸዋለሁ ኢላማዎቻቸውን፣ እንዲሁም ከዴቪድ ኦርንስተን ደግሞ በማጥቃት ባህሪ ላይ መሳተፍ የሚችሉ አማካዮች አርሰናሎች የያዟቸው ሜሰን ማውንትና ሞሐመድ ኮዶስ ነው በሚል ገልጾታል። ከዛ ውጭ ደግሞ ማካሊስተርም አለ ይፈልጋል። እንደምታውቁት ሜሰን ማውንት አሁን ኮንትራቱን ስቲል አልፈረመም እና በሊቨርፑል በጣም በጥብቅ ነው የሚፈልገው የተጫዋች። ሊቨርፑሎች ሊያስፈርሙት የተሻለ እድል እንዳላቸው ከሌሎች ክለቦች መገለጹ ይታወቃል። ግን እስካሁን ጠብ ያለ ነገር የለም። ስምምነት ላይ ከክለቡ ጋር በተለይ መድረስ አልቻሉም፣ መቀረብ አልቻሉም። እንደ ማካሊስተር ሁሉ ማለት ነው። መሐመድ ቅዱስ የመጨረሻ ሲዝኑ ሊሆን ይችላል በአያክስ ተብሎ ነው የሚጠበቀው። የተጫዋች ምናልባት ኤሪክ ቴን ሃግ ከፈለጉት ወደ ዩናይትድ የመሄድ አማራጭ አለው። ግን አርሰናሎች ለምሳሌ ለማርቲን ኦዲጋርድ ጥሩ የሆነ ባካፕ ይፈልጋሉ። በዛ ምክንያት ነው በመሐመድ ቅዱስንም ለማስፈረም ፍላጎት አላቸው ተብሎ በክሪኤቲቭ ሚድፊልድ ቦታ ላይ እየተነገረ ያለው። አንድ ሌላ ተጨማሪም ተጫዋች የሚፈልጉት አለ፣ እሱ ነግራቸዋለሁ። ከሜሰን ማውንት ጋር በተያዘ ግን ከሊቨርፑል ፉክክር ይጠብቃቸዋል። እንዲሁም ማካሊስተርን ለማስፈረም ሰሞኑን ቀያዮቹ ተቃርበዋል ተብሎ መወራቱም ይታወቃል። የተጫዋች በጣም በጊዜ ይመስላል ብራይተንን የሚለቀው። እንደሚወጡ ሪፖርቶች ከሆነ ወደ ሊቨርፑል የማምራት ከፍተኛ ፍላጎት አለው። ተጫዋቹ በኮንትራቱ ጉዳይ ሁሉ ሳይቀር ከሊቨርፑል ጋር ተስማምቶ ጨርሷል ተብሎ ተወርቷል። ግን አሁን ብራይተኖች ተጫዋቹን ለማልቀቅ ከ50 እስከ 60 ሚሊዮን ፓውንድ ሂሳብ ከቀያዮቹ ይፈልጋሉ ተብሎ ተነግሯል። ስለዚህ እዚህ ተጫዋችም ወደ አርሰናል የመምጣት እድል ከሌሎቹ ተጫዋቾች አንጻር ጠባብ እንደሆነና ሞስት ፕሮባብሊ ይሄ ተጫዋች ወደ ሊቨርፑል የማምራት ሰፊ እድል እንዳለው ነው የሰሞኑን ዘገባዎች እየጠቆሙ የሚገኙት። ስለዚህ ከዲፌንሲቭ የአርሰናል አማካይ ክፍል የዝውውር ኢላማዎች ውስጥ የመምጣት እድል ያለው አሁንም በብዙዎች እየተወራበት ያለው ተጫዋች ዲክላን ራይስ ነው። በተለይ የትላንቱን ከዩናይትድ ጋር ያደረጉትን ጨዋታ የተጫዋቹን ብቃት አማካይ ክፍል ላይ ከተመለከታችሁ በጣም የሚያስገርም ነው። የተጫዋች ጨዋታን ባላንስ ማድረግ ብቻ አይደለም የሚሰራው ስራ፣ ማጥቃት ሲያስፈልግ ቡድኑን ወደፊት እየሄደ ሁሉ በማጥቃት ሲሳተፍ ለዩናይትዶች ራስ መታት ሲሆን ተመልክተናል። ብዙ የጎል እድሎችን ለመፍጠር ጥረት ሲያደርግ ነበር እና ራይስ ወደ አርሰናል እንዲመጣ መድፈኞቹ በሳምንት 250 ሺህ ፓውንድ ደሞዝ እንዳቀረቡለትም የእንግሊዝ ጋዜጦች ሰሞኑን አረጋግጠዋል እና ይሄ ተጫዋች ኤሚሬትስ መድረሱ የሚቀር አይመስልም። 60 ሺህ ፓውንድ ነው የሚያገኘው በነገራችሁ ላይ እስካሁን ድረስ በዌስትሃም። በእርግጥ ከፋይ ክለብ አይደለም፣ ይሄን ሁላችሁም ታውቃላችሁ። በተለይ ቲሙ አሁን ወደ አውሮፓ መድረክ የሚያሳትፈውን ደረጃ ይዞ እንደማያጠናቀቅ በቀጣይ ሲዝን እርግጥ ነው። ኮንፈረንስ ሊግም ይሁን ዩሮፓ ሊግ የመጨረስ አቅም የላቸውም። እናም የራይስን ተደጋጋሚ ፍላጎት አውሮፓ ሻምፒዮንስ ሊግ መጫወት ምኞት ስነግራችሁ ቆይቻለሁ። ልጁ ይሄን የሚያሳካበት እና ክለቡን የሚለቅበት ምክንያት አሁን በደንብ አለው እና ኮንትራቱ ላይ ሲያፈራርሙት አሁን የሚያገኘው ነው የዌስትሃም ደሞዝ በአራት አምስት እጥፍ አርሰናሎች ያሳድጉለታል። ከክለባቸው ከፍተኛ ተከፋዮች ተርታ ሊመድቡት ፈቃደኛ ናቸው ተብሏል። እሱም ተቀብሎታል ተብሎ ነው የተነገረው። ስለዚህ ራይስ ወደ አርሰናል የመምጣት በጣም ሰፊ ብድል እንዳለው ተረጋግጧል። ከዛ ውጪ ደግሞ አንድ ተጫዋች አለ ከስፔን ሊያመጡ አርሰናሎች እየተነጋገሩበት ያለው። ይህም ተጫዋች ወደ አርሰናል የመምጣት ከፍተኛ ፍላጎት አለው ተብሎ መነገሩ ነው ለአርሰናል ጥሩ አድቫንቴጅ ተብሎ እየተወራ የሚገኘው።
እና ይህ ተጫዋች በስፔን ነው የሚጫወተው ቀደም እንዳልኳችሁ ለሴልታ ቪጎ ነው የሚጫወተው ከዚህ በፊት ስለዚህ ተጫዋች መረጃ አድርሻችኋለሁ በተደጋጋሚ ከአርሰናል ጋር ስሙ ተያይዞ አስተያየት ሁሉ ሰጥቶ ነበር በአርሰናል ዙሪያ አሁን ማድሪዶች እንደምታውቁት ቤሊንግሃም ለማስፈረም ተቃርቧል እና ከዚህ ተጫዋች ጋር ምን አገናኘው ካላችሁኝ ቤሊንግሃም ከመምጣቱ በፊት ወደ ማድሪድ እንደሚሄድ በጣም ሲወራ ነበር እና የቤሊንግሃም ወደ ማድሪድ ለመሄድ መቃረብ ለቬጋ አርሰናል ዘውር በጣም የተሻለ ድል ይሰጣቸዋል ተብሎ አሁን ይበልጥ የተጫዋቹ ወደ አርሰናል የማምራት ድል እንደሰፋ ተደርጎ ተወርቷል አስ ጋዜጣ ነው በሰፊ በዘገባ ይዞ ወጣው ገና 20 አመቱ ነው ተጫዋቹ እንደምታውቁት በስፔኑ ክለብ አማካይ ክፍል ላይ በጣም ጥሩ እንቅስቃሴ በማድረግ ላይ ያለ ነው 9 ጎል አስቆጥሮ 4 አሲስት አድርጓል 31 ያህል ጤዜና እስከተሰራበት ጊዜ ድረስ ተጫዋቹ በቋሚነት ተሰልፎ ለሴልታ ቪጎ ማለት ነው እና እንደ አስ ጋዜጣ ዘገባ ከሆነ ማድሪዶች እንደሚፈልጉት ግልጽ ነው ቤሊንግሃምን ካገኙ ይሄን ተጫዋች መጨመራቸው ጥያቄ ምልክት ውስጥ መሆኑ ነው አርሰናሎችን ይበልጥ ተጫዋቹን እንዲያገኙ የሰፋ ድል የሚሰጣቸው ተብሎ የተነገረው እንደ ስፔኑ ጋዜጣ ዘገባ ከሆነ ቬጋ እንግሊዝ የሚያመራ ከሆነ ተቀዳሚ ምርጫው አርሰናል ነው ቢሆንም ምክንያቱም በሊቨርፑል ይፈልጋል የሲቲው ጓርዲዮላ ሁሉ ሳይቀር የሚፈልገው ጋርዲዮላ የሚያደንቀው አይነት ተጫዋች ነው ስለዚህ ወደ እንግሊዝ የሚያመራ ከሆነ ተጫዋቹ ከሁለቱ ክለቦች ይልቅ አርሰናልን መምረጡ ግልጽ ነው ሲል ነው የአስ ጋዜጠኛ የተናገረው እንደዚህ ብለዋል ተጫዋቹ እንግሊዝን ይወዳል ነው ያለው ከዚህ በፊትም ተናግሮታል ባንደበቱ ብለዋል ወደ እንግሊዝ የሚያመራ ከሆነ አርሰናል ተቀዳሚ ምርጫው ይሆናል ስለዚህ አርሰናሎች ይህን ተጫዋች ለማስፈረም በጠንክረው ለሴልታ ቪጎ ጥያቄ የሚያቀርቡ ከሆነ ተጫዋቹን የማግኘት እድላቸው ሰፊ ነው ዝውውሩን ሲሪየስ ሆነው ተጫዋቹን ለመፈጸም ለማጠናቀቅ የሚንቀሳቀሱበት ከሆነ ብለዋል ምክንያቱም አርቴታን ያደንቀዋል ከአርቴታ ጋር አብሮ መስራት ይፈልጋል ይሄ ደግሞ ለመድፈኞቹ ትልቅ አድቫንቴጅ ይሆናል ሲል ተናግሯል በለንደን የመኖሩንም ሀሳብ ይወደዋል ለንደን አትራክቲቭ ናት ለሱ ሲል አረጋግጧል ከዛ ውጪ አንድ እንደዚሁ ለሴልታ ቪጎ በጣም ቅርብ የሆነ ምንጭ እንዳለው ከሆነ ክለቡ ሴልታ ይህን ተጫዋች በቀጣይ ሲዘን ማቆየት ይከብደዋል ነው የሚለው ምክንያቱም የተጫዋች ኮንትራት ላይ 40 ሚሊየን ዩሮ ነው የውል ማፍረሻ ሂሳብ የተለጠፈው ይሄ ገንዘብ ማለት ደግሞ ለእንግሊዝ ክለቦች ማለት ምንም ማለት ነው ሲል ነው የተናገረው ይሄ ውል ማፍረሻ በቀላሉ በእንግሊዝ ክለቦች የሚከፈል ነው ብሎ ገልጾት ሴልታ ቪጎች ይህን ተጫዋች ማቆየት ይቸግራቸዋል በሚል ያረጋግጠው ማለት ነው ስለዚህ ሊቨርፑል ወይ ሲቲ ወይ አርሰናል ኤኒታይም ይህን ተጫዋች ውል ማፍረሻ ከፍለው ሊወስዱት ይችላሉ ማለት ነው እንደሱ ገለጸ ትልቁ የውል ማፍረሻ ገንዘብ ከሌሎች የዘወር ድርድሮች ላይ የሚያደርገው በአንዴ ነው የምትከፍሉት ሂሳቡን ስትከፍሉ እንኳን ለክለቡ አይደለም የምትከፍሉት ለስፔን እግር ኳስ ማህበር ሄዳችሁ ነው ኮንትራቱን እንዳፈረሳችሁ ገንዘቡን ጠረጴዛ ላይ አስቀምጣችሁ ለማስፈረም የምትስማሙት ማለት ነው እና ምንም በኢንስታልመንት የሚባል ነገር የለም በቀጥታ ነው የምትከፍሉት ገንዘቡን በዚህ አይነት መልኩ ቬጋን የማግኘትም አማራጭ እንዳላችሁ ነው የተነገረው ይሄን ከፍላችሁ ማምጣት ካልቻላችሁ ግን ከክለቡ ጋር ተደራድራችሁ ሂሳቡን አፍረሳችሁ እንደምትከፍሉ እንዲሁም ተጨማሪ የኢንስታልመንት ቆራርጦ መክፈያ ተጨማሪ ገንዘቦችን ጨማምራችሁ ተደራድራችሁ ነው የምትጨርሱት ማለት ነው እና በዚህ መልኩ ቬጋን ማስፈረም ይችላሉ ተብሎ አርሰናሎች ይህን ተጫዋች ሊያመጡት እንደሚችሉ አሁንም ተነግሯል ይሄ ልጅ የሚመጣ ከሆነ ደግሞ የአንድ የአርሰናል ተጫዋችን የወደፊት ቆይታ ጥርጣሬ ውስጥ እንዲገባ ያደርጓል እሱም ፋቢዮ ቬራ ነው ተብሏል ተጫዋቹ በደንብ በአካል ብቃቱ አልጠነከረም አርሰናል እንደሚጠበቅበትም መሆን አልቻለም በእርግጥ ተጫዋቹ ለመላመድ እና በቋሚ ተሰላፊነት ቲም ውስጥ ለመግባት በጣም ተቸግሮ ብዙ ቆይቶ ሰሞኑን የመጫወት እድል በአርቴታ ተሰጥቶት ነበር እንዳያችሁት ግን ልጁ ኢፌክቲቭ መሆን አልቻለም እና ሊጉን ለመላመድ ወይም ደግሞ በአርሰናል ቋሚ አሰላለፍ ውስጥ ለቀጣዮቹ አመታት ገብቶ ቲሙን ለማገልገል በደንብ መስራት ያለበት ነገር እንዳለ በተለይ ፊዚካሉ ላይ ትረዳላችሁ በተለይ አሁን የቴክኒክ ተጫዋች ከሆናችሁ ብዙ ሊግ መላመድ በእንግሊዝ ላይ ተጠበቀባችሁ ይችላል እንደ ሚቱማ አይነት በጣም ክህሎቱ ካላችሁ ግን ቬራ አንድ ወይ የአገር ኳስ ክህሎቱን ተጠቅሞ ይህ ያለበትን የፊዚካሊቲ ችግር መሸፈን አልቻለም ሁለት እሱ በተሰልፈባቸው ጨዋታዎች አርሰናል
ሲቸገር ተመልክተናል እና በቀጣይ ሲዝን ምናልባት ቪየገንም ያመጡ ከሆነ አርሰናሎች ይሄ ማለት አታኪንግ ሚድፊልድ ነው ተጫዋቹ ስለዚህ ቪየራ የአርሰናል ቆይታ ጥያቄ ምልክት ውስጥ የሚወድቅ ይሆናል በቀጣይ ሲዝን ተጫዋቹ በአርሰናል ላይ ቆይ ይችላል ክሬቲቭ ሚድፊልድ ተጫዋች ከፈረመ በውሰት አርቴታ ሊሰጠው ለሌላ ክለብ አሳልፎ ይችላል ተብሎ ነው የተነገረው ለማንኛውም አድማጮች ስለ አርሰናል የነበሩኝ መረጃዎች ዛሬ በያስኩላችሁ ዜናዎች በሙሉ እነኚህን ይመስላሉ አብራችሁኝ ስለቆያችሁ ስለተከታተላችሁኝ ሁሌም ስለምታደምጡ ላይክ በማድረግ አስተያየት በመስጠት አብራችሁኝ ስለሆናችሁ ከልብ አመሰግናለሁ የነገውን የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታ የሪያል ማድሪድ እና ማንቸስተር ሲቲን ከወዲሁ በመገመት እንድትሸለሙ የሞባይል ካርዶችን በየጋበስኳችሁ ነገ በተለያዩ አዳዲስ ተጨማሪ መረጃዎች አገኛችኋለሁ እስከዛው በያላችሁበት ሰላም ሁኑልኝ ባባይ